مستيات بيتنا عزوز السلام تنا بصحكم أبستفال علي خرنا أتعلمكم أما كتال ملابات مستيات بيتنا تركبو كبرات حاتلتنا كما يتوعلو نلو معلتي بزعبة هلو كنتات كما يون بوليتيكاون كالن فتاتن بزعبة برجين نحمدون زيد هسيس مدب مس وعرضات تعالسي أكتبيس سمهار قبرسلاسي كما يون فيفن جيدون زيتي كلونا نايو كساب مود أثا مدبنا مكتالكم نعدمكو نعمدبنا خبلكم سلام مكتتال سلام وعرضات تعالسينا فيفن جيدون كون سمهار قبرسلاسي أزيه مسكنا كن نعدمي أخبير كن نقولو زلك نعيطات ونزيف كن حبريت أخطبانا فنزاتي عدمنا كنا بزيغ أنت راهب كن سلت كل بوزيتيف ملس خن أزيه مسكنا كن بسون كلهم تخاتلتي مستيات بيتناون دقي ما هم مسكنا كن يدالي لو ما عالت مدى كل وناي كن مينا بتي زيت رامس كارا سلام كتورو متعزبتنا كبير حلفي مجمري أنا زي ما دبزي بمدلاوكم نعاها تسفيت حاونا كومدماني مستيات بيتنا أزيه دمسقن كورتي حبلنا بزيادة خا مستا أزيه زفتوان زخوران حافتي بمغرابيكا بتعم داسي لني سمهار وممتا أزيه نعاي مانسي سمهار فولي كوري دل نعاي كورتي حبلي زيادة مستا بمغرابكم يا كبري لاتي مجمري تاكم تدويلت كاك دقمو مالتيو نزي أدلزيس لزهابكم لنا نمستيات بيتنا نعاها انت سفايد ما حاونا مالتيو كبرتي هابلنا نمسكناكو نبزوحات وكلنا إنا بزلنا نمبر نحنا أطرح يكون انت عالستي الزين أبنتا ويان كي تحللا نعسرت عمتات تقالس عديثاتنا تقالس تلوا سلازي نعاعتن ونوكلنا بزخن كأرب مخالنا أنا كبري سمعني مالتيو يحكوسكا بتي خال أي من قدها مسفيبو سلازم تأخو من الدماء يحقوس مالت فيفن قد مقالستين لعلي حافتي ون سلازخانة مالتيو تفكرة حافتي سلازخانة سلازي يا يا أمير الله thank you بتعب زبو بتتقوبرو كله عيو بزوح تعا خاتلنا يفلتكني مالت تتقوبرو عيو توتي توا كله سلازرة لكن مالوات قلو وحدات خاتلتنا وينزي يفلتوهم كله سلازو كله قرب اللالي عدنا بفلعي تنتفالوه أبينا يقصاصي متنطفة أو كمي يزفيا خير نعيز يفل دارقاي لنكم في الوالكا فيبن جيرون يبال أب فيسبوك أب فيبن ونجاري أتفلت قروبا سكيفات كاي تخوني لك أبلا أبز حجيوان زي نطفلو كم ترنافة أب فلس سلام ديموقراسي نيرترا كم نايزو با أوروبا أدوم برا لخو مالاتي بيعي لخالفة بتعمل سبو أوكي سامهار قبر سلاسي بحال أبستوكم شورن ينبر أب ساعتزي أب جلوبالي أكل أب كفلو دوا بدرجة حلافة بطالله مالاتي يعني لي مدامنا المجمار نابا دليل كنزلو عطاتاتن سجر أب ذا حلافة قدام أب شودين كما أصل تاني زقو بروزلو من نسياتنا برقيد نحمدو وعلو نيرو أو بتو علوون سمو باكال تراحيب كناكي ينرو ينيرنا بلايف بلاس بوليس ون قونس استحوصو حيل حاوي سمنتي ستايك هدو فتون نيرو بزعبازي قورتي كتابر هلنا بلاس ماس ميديا شويدن لو معلتون نقل ساعتات نهات كسي لزلو بتنزعبي انا يشويدن ماس ميديا ويمرخو بزهان زوز نيرو بزعبات مقلسي انتاي تتحستون ابرك كتابر لنا اخي اوكي زحلف قدام هيك داف كمزي try the waters to bahal nagar allo kamzi ma abal kamya kamzello ktfitin tgebro nagarat allo bizh gize higdef kamzi events ksara ankolo malatiu of labs adia ba bit darashi his adarashat malatiu zi anay hus begin like kamzin mafatan time hasiba ma misleni ta darashna bashkulat kum riuh mat khoni hum nay mit sab darashya ta zna aset darashya gin binatom de gafti so ame ناي هوس بي اكلاشي استاز بحال فورينينغ ويكا محبر جنك اب دغفتهم بدغفتناتهم راح زوما غيرون نتكزح كاري وهيلو مالتي اتفيست خمس كايت اوريدي اوا اوي ام سلاز اني ونحنا بستخلنا متن بتي كنغبرو نخل دبلوماسي او سلام او منكدتا تنزعرق انينا نتي اوم نت بريميسس كاري اوم نتي ادراش كاري اوم اكلات نخلهم توم أبتي محدرة زلو تحدث تريلي كنا نبوم الأم أفتي أفتي حاجة أكل نايتي أدراشات من محدرة زلو نبوم الأم رخيبنايو بإيميل مالتي تحيفنا لهم متى مخانو
ዝካየድ ዘሎ ናይ መን ምዃኑ ብድሕርቲ ማሕበር ዝበሃል ዘሎ መን ምህላው ኩሉ ኣብሪሂና ኣሎም ብዘይካ እዚ ንምምሕዳር ስቶኮልም ብዓብ እዩ ንስቶኮልም ስታድ ማለት እዩ ከዓ ንኩላቶም ተማፍቲ ናይ ምምሕዳር ኦፊስ ዘለዉ ኩላቶም ወሰንቲ ኣካላት ዝበሃሉ ኢሜይል ጌርና ኣሎ ንኩላቶም ፖለቲካዊ ፓርቲታት ወሰንቲ ኣካላት ዝበሃሉ ኢሜይል ጌርና ኣሎ ማለት እዩ ግን እቲኦም ነቲ ትካል ዘካረይዎም ኣካላት እንታይ እዮም ኢሎምና እቲ ኣብ ማሕበር ተኸርያቶ ዘላ ነዚ ፕሬሚስስ ንዕለት 17 እዚ ሎካል ማሕበር እያ ናይ ዝገዛውቲ ማሕበር እያ ሕጂ እዚ ኣዳራሽ እዚ ይብፅሖም ይንዖ ክንክልክሎም ሲ ኣይንኽእልን ኢና ዝብል ጉጉይ ጠቕላላ ምስቲ ማሕበረ ቁጠባዊ ዲሞክራሲያዊ ዝበሃል መሪሕ ምምሕዳር ናይ ሽወደን ውን ዝጋጮ ነገር ማለት እዩ መልሲ መሊሱልና ማለት ንስኻ ማሕበር ምስ ኢሉ ስለዝመፀካ ጥራሕ መን እዩ ድሕርቲ ማሕበር ተኸውሉ ዘሎ ኣካል ከይፈለጥካ ወይ እውን ድሕረ ባይታ ናይቲ ማሕበር ከይፈለጥካ መሰሊ እዩ ኢልካ ክትምልስ ጉጉዩ ሕጂ እውን ፎሎዋፕ ክንገብሮ ኢና ማለት እዩ ምክንያቱ እቲ ኣብቲ መልሲ ተመርኪሶም ምክራዮም ንባዕሉ ጌጋ ስለዝኾነ ማለት እዩ ኣይክንገድፎን ኢና ማለት እዩ ስለዚ እቲ ዝፈተናዮ ሰላማዊ መንገዲ ነዚ ዝበልኩካ መልሲ ምሰ ዋሓበ ማለት እዩ ብወገን ካልኦት ምሳና ዝሰርሑ ዝተሓጋገዙ ብዙሓት ናይ ሽወደን ፖለቲከኛታት ይኹኑ ጋዜጠኛታት እውን ካልእ ፃዕርታት ይካየድ ነይሩ ጎኒ ጎኒ ትናትና ማለት እዩ ዝኾነ መልሲ ከም ዝበልኩካ ኢሜይል ምስ መፀና ናብቲ ካልኣይ መስርሕ ናይ ተቃውሞ ሰልፊ ሰጊርና ማለት እዩ እቲ ናይ ተቃውሞ ሰልፊ ማለት እዩ ብዙሓት ኣካላት እንዳወሃሃድዎ እዩ ተኻይዱ ብብዙሕ ወገን ማለት እዩ ተኻይዱ ምስ ኣብቲ መዓልቲ ምስ ተበፅሐ ህግደፍ እቲ ዝገርመካ ድሕሪ ሕጂ ንዝኾነ ይኹን ደጋፊኦም ንፁር ዝኾነ መልሲ ንፁር ዝኾነ ስእሊ ንፁር ዝኾነ ሓበሬታ ናይ ኢቨንት ወይ ከዓ ናይ በዓላት ክህቡ ኣይክእሉን እዮም ማለት እዩ ምክንያቱ ኣብቲ ፖስተር ሰዓት 7 ጀሚሮም ሰዓት 7 ናይ ምሸት ሰዓት 2 ናይ ወጋሕታ ወይከዓ ናይ ለይቲ ከም ዝውድኡ እዩ ዝሕብር ነይሩ ግን ስለዝፈርሑ እንታይ ገይሮም መሲልካ ናብቲ ዳራሽ ሰዓት 2 ሰዓት 1 ለይቲ ቀትሪ እዮም ኣትዮም ድሕሪ ፋቅዱስ ስለዚ ንሕና ሰዓት 7 እዮም ኣዋዓዊዖም ዘለው ሕሰቦን ሞካ ፌስታ እዩ ገለ ምሸት ኢካ ትሓስብ ግን ንሶም ስለዝፈርሑ ካብ ሰዓት 1 ጀሚሮም ሒዞሞ እቲ መፃፀኦም ብጣዕሚ እዩ ዝገርመካ እቶም ኣብ ውሽጢ ዝኣተዉ መብዛሕትኦም ዓበይቲ ሰባት ሽማግለታት ዝርከብዎም ካብ ኣምባሳደር ካብቲ ሓድሽ ኮይኑ ዘሎ ኣምባሳደር ጀሚርካ በዓል እዚኦም ኣብኡ ዝሰርሑ በዓል ዚራክ ባህልቢ እቶም ቀንዲ ቀንዲ ናይ ህግደፍ ናይ ጨናፍር ናይ ከተማታት እውን ሓለፍቲ ካብ ስቶኮልም ዝተሳተፉ ሰባት በፃብዕተይ ዝቆፅሮም እዮም ነይሮም ዝበዝሑ ኣባላቶም ካብ ከተማታት ከባቢታት እዮም መፂኦም ካብ በዓል ሳንድቪከን ካብ በዓል ቦርሊንገ ካብ ቨስትማንላንድ ካብ ዝተፈላለያ ከተማታት እዮም ኣምፂኦም ማለት እዩ እቲ ናይ ስቶኮልም ህዝቢ እውን ኣይከደን ዳሓርቶም ዋርድያ ኮይኖም ዝተሰርዑ ግን ድሕሪ ኢካዮምቶም ሴኪሪቲ ቨስት ገይሮም ዝነበሩ ብምሉኦም ድሕሪ ማስክ ተሓቢኦም ነይሮም ብምሉኦም ሓደ ካብኦም ውን ገፁ ዝኸፈተ ኣይነበሮምን ብድሕሪ ማስክ ተሓቢኦም ንሱ ከይኣኽሎም ግን ህግደፋውያን ኣብዚ ንኩሉ ህዝቢ ኤርትራ እውን ከመሓላልፎ ዝደሊ መልእኽቲ ዘደነቐና ማለት እዩ ነገር ኤርትራውያን ዘይኮኑ ወፃእተኛታት ገሊኦም ብምሉእ ገሊኦም ድማ ብፍርቂ ማስክ ዝተሸፈኑ ኣብ ኣንጎሎታት ኣብቲ መንገዲ ካብቲ ናይ ባቡር መውረዲ ክሳዓብቲ ካልኣይ ናይ ባቡር መውረዲ ዘሎ ኣብ ኣንጎሎታት ጠጠዋቢሎም ሓደ ህግደፋዊ ወይ ክልተ ህግደፋውያን ምስኦም እንዳገበሩ ንመንእሰያት ክኸትሩን ጌጋ መንገዲ ሓቢሮም ውን ዝሃረምዎን መንእሰያት ኣለውና ማለት እዩ ብወፃእተኛታት ብኤርትራውያን ዘይኮኑ ገፆም ዝተሸፈኑ ማለት እዩ ገሊኦም ከነሌልዮም ዝኽእልና ሶማላውያን ነይሮሞ ማዕረግ ውን ነይሮሞ ማለት እዩ ካልኦት ዜጋታት እውን ክህሉ ይኽእሉ ማለት እዩ ማዕረ ክንዱ እዮም ከምዚ ንሕማቅ ወፊሮም ንሳቶም ማለት እዩ ገፆም ከይልለዩ ድማ ኩላቶም ብማስክ ተሸፊኖም እዮም ጀሚሮሞ ካባና ዝኾነ ይኹን ብማስክ ዝተሸፈነ ሰብ ኣይነበረናን ጭርሖ ሒዝና ብስነስርዓት ማይክሮፎን ጌርና ብስነስርዓት ጌርና ዲሞንስትሬት ንገብር ነርና ሓደ እውን ካብቶም ህግደፋውያን መፂኡ ሕጂ ቫዮለንት ነርኩም ክብለኒ ዝኽእል ወይ ከዓ እምኒ ሰንዲኹም ክብል ትኽእል ሰብ የለን ግን ብሰላም ሰላማዊ ሰልፊ እንዳትገብር እንከሎ እንታይ ይገብሩ ነይሮም ፕሮቮክ ይገብሩ ነይሮም ህግደፋውያን በቲ ንሰባት እንዳኸተሩ እቲ መንእሰይ ይረባበሽ ነይሩ ከቲሮሞ ንክስቶ በቲ ገለገለ ስለዝበሃል ዝነበረ ምርብባሽ ነይሩ በቲ ከዓ በቲ ቅድሚት ገለገለ ደቂ ኣንስትዮ ካብኣቶም ካብቲኦም ህግደፍ ማለት እዩ እንዳሰደዱ ፕሮቮክ ይገብራካ ይፀርፍኦም ገለነትዮም መንእሰያት ነይረን ማለት እዩ
ስለዚ ብፍላይ ብሓንቲ ግዜ ኮይኑ ዝስማዓኒ ከምቲ እቶም መንእሰያትና እውን ዝበሉ ምክንያቱ ኣነ ክሳብ ዝፈልጦ ብሰላም እዩ ዝካየድ ነይሩ ሰላማዊ ሰልፊ ድሓር ግንቲኦም ቅድሚት ዝነበሩ ህግደፍ በት ድሕሪ ፖሊስ እዮም ተሓቢኦም ፖሊስ እዩ ባሪኬድ ገይሩ ሰለስተ ሪጋ ናይ ፖሊስ ገለ እዩ ዝሕልዎም ነይሩ ሄሊኮፕተራት ክልተ ክነክትብለን መካይን ናይ ፖሊስ ኣኽላባት ናይ ፖሊስ እዮም ዝሕልዎም ነይሮም ነቲ ኢቨንት ንምክያድ ማለት እዩ ካባና ሕጂ እቲኦም መንእሰያት ሓንቲ ግዜ እቲኦም ፕሮቮክ ምስ ገበርዎም ምስ ፀረፍዎም ክሓልፉ ፈተነ ገይሮም ማለት እዩ ሓንቲ ግዜ ካብ ፖሊስ ሽዑ ከዓ እቲኦም ፖሊስ ከዓ ሓሪቆም ከዓ ንኩሉ ሰብ ከዓ ኣኽቢቦም ከዓ ምክንያቱ ካልሚ ክገብርዎ ከምዚ ክህድእዎስ ኣይከኣሉ ስለዚ ብኣኣ ከዓኒ ከምዚ ዝረአኹምዎ ኣጋጢሙ ማለት እዩ እንተዘይኮይኑ ቅድሚ ናተይ እውን ላይቭ ቪድዮ ነይሩ ብሰላም እዳተኸይደ ከሎ ማለት እዩ ነዚኣ ህግደፋውያን ካ ንምስሊ ከውፅላ ኣይክእሉን እዮም ማለት እዩ ሳላ ንሕና ውን ዝሰነድናዮ ማለት እዩ ንሱ ኣጋጢሙ ድሓር ከምዚ ዝረአኻዮ እቲ ዝበዝሐ ሰብ 105 ዝኸውን ሰብ እዮም ኣክቢቦ ሞ እቶም ካብ ሓደ ወገን ከምዚ ተጨሊፎም ዝተረፉናትና ዋላ ሓንቲ ይኮኑን እቲ ዝበዝሐ ሰብ በዚ ዝነበርና ግን ኩላትና ሒዞምና ማለት እዩ ድሓር ንዓና ፈኒዮምና 5 ኣባላትና ግን ተኣሲሮም 5 ድሓር እውን ማለት ርግፀኛታት ኣይኮናን 7 ወይ 5 ተኣሲሮምና 5 እዮም ዝብሉ እቶም ፖሊስ ክሳብ ሕጂ እውን 5 እዮም ተፈቲሖም ኣለዉ ማለት እዩ ኦልሬዲ ሓደ ካብቶም ህግደብ ንክልተ ደለይቲ ፍትሒ ዝሃረሞ ተኣሲሩ ነይሩ ሕጂ ተፈቲሑ ድዩ ስትል ተኣሲሩ ኣሎ ኣይፈለጥናን ግን ንከታተሉ ኣለና ማለት እዩ ምክንያቱ እቲ ናቶም ጉዳይ ኦንጎዊንግ እዩ ከምዚ ጌና እዩ እቲ ኢንቨስቲጌሽን ገለ ክጅመር ግን ናይ መጀመርታ ሕቶታት ሓቲቶም መርመራ ማለት እዩ ሰዲዶሞም ኣለው ሽዑን ጠበቃ ተገይሩሎም ንሕና ሽዑ ቀልጢፍና ናፍቲ እንዳ ፖሊስ ማለት ብዙሓት ሕጂ ብዚ ጉዳይ እዚ ብዙሓት ምትሕባር ገይሮም እዮም ማለት እዩ ብዙሓት ካባና እውን ናብቲ እንዳ ፖሊስ ከይዶም እውን ጠጠው ኢሎም ዳሃዮም ክገብሩ ደምሰብ ኣለውና ገለ እንታይ ኢና ፈሪሕና ሽዑ ከዓ እዚ ምናልባሽ ቶልክ ዘድልዮ ወይከዓ ኣስተርጓሚ ዘድልዮ ካብኦም እንተነይሩስ ናይ ህግደፍ ደገፍቲ ቶልክ ከዓ ከይገብርሎም ከዓ ፍርሒ ስለዝነበርና ነቶም ፖሊስ እሱ ክሕበሮም ከም ዘለዎ ጌርና ማለት እዩ ኣብኡ እውን ኣለርት ጌርናዮም ማለት እዩ ካልአይቲ ሓንቲ ዝገበርናዮ ከዓ ብዛዕባቶም ኣብ መንገዲ ኮይኖም ሰብ ዝኸትሉ ዝነበሩ ተሓቢኦም ከዓ ነቶም ፖሊስ ቀልፃሊ ነንቀሖም ነርና ማለት እዩ ሕጂተን ሄሊኮፕተራት ይስእልኦም ከም ዘለዋ በቲ ለንስ ናይ ዓይኒ ገይረን ክሕዞኦም ከምዝኮና ፀገም ከምዘየለ ይሕብሩና ነይሮም ግን ሃስያ ዘውረድሎም ደለይቲ ፍትሒ 4 ዝኮኑ ከዓ ከምዘለዉ ከዓ ኦልሬዲ ፈሊጥና ኣለና ማለት እዩ እቶም ተሓቢኦም መንገዲ እንዳጋገዩ ናፍቶም ወፃእተኛታት ዝሰድዎም ዝነበሩ ማለት እዩ ስለዚ ከምዚ ነይሩ ሕጂ ሽዑቶም መንእሰያትና ነቲ ኢቨንት ጠቕሊልና ጠጠውደ የበልናዮ ተሰሚዒዎም ነይሩ ማለት እዩ ግን እቲ ድሒሩ ንፅባሒቱ ጀሚሩ ዝመፀ ጠቕላል ኣሸፈነ ናይ ሜድያታት ዲኻ ክትብል ካብ ሊበራል ፓርቲ ሓሊፉ ኣብ ሞደራት ፓርቲ ዘለዎ ሓለፍቲ ከይተረፉ ብዛዕባኡ በቲ ንኣና ንደለይቲ ፍትሒ ክንገልፆ ንደሊ መልክዑ ክገልፅዎም ጅማሮም ድሒረን ከዓ ዓበይቲ ማዕከናት ዜና ሽወደብ ጌግ ከምዚ ባእሲ ጋጢሙ ኣብ መንጎ ነቲ ስርዓት ዝርግፉ ጉጅለን ኣብ መንጎ ነቲ ስርዓት ዝቃወሙን ኢለን ከዓ ከቅርባልና ክኢለን ማለት እዩ ድሕረን ድማ ኤክስፕረሰን ሓንቲ ካብተን ዝዓበያ ጋዜጣታት ወይከዓ ታብሎይድስ ናይ ሽወደን እያ ከዓ ባዕሎም ኮንታክት ገይሮም ብዛዕባ እቲ ዘጋጠመ ዘለኪ ሓሳብ ወይከዓ እንታይ እዩ ነይሩስ ኣርቲክል ፀሓፊ ኢሎምኒ ማለት እዩ ኣክቹሊ እዚ ኮንኩን ፅሒፈሎም ንውሕ ዝበለ እዩ ነይሩ ናተይ ግን ብከምዚ ገይሮም ከምዚ ኣተሓፃፅር ኣቢሎሞ ማለት እዩ ምክንያቱ 3,900 ዎርድ ስራሕ ኢሉ ፍቀድ ኢሎም ግን ኢት ኦኬ እቲ መልእኽቲ ተመሳሳሊ እዩ ማለት እዩ ፅቡቅ ገይሮም እዮም ኣቅሪቦም ውላንሶ ስለዚ ነዚ ይመስል ማለት እዩ ኦኬ ስሙ ብጣዕሚ ፅቡቅ ዛስፋይና ዜና ንክብረክን ዜና ንፈትወክን በቲ ከምዚ ዝገብሮ ዘለኸን ቃልሲ እዩ ብዛዕባ እዛ ኣብ ስክሪን ንሪኣ ዘለና ቀሳ ቢልካ ፀኒያ እቲ ትሕዝቶ ቁርቴ ካብኡ ዝተኸትብለልና ማለት ብቋንቋ ሽወደን እያ ስተላ ዘላ ካብቲ ትሕዝታ ያሬታ ብሚዩት ገይረ ክዛረብ ፀኒሐ እቲ ናቶም እኳ ብዛዕባ እቲ ቀዳም ዘጋጠመ ሲ እንታይ ክትብልና ትኽእል ኢሎም እንዲኦም ሓቲቶምኒ ግን ኣነ ከዓ ቅሩብ ድሕረ ባይታ ብዛዕባ ናይ ህግደፍ ባህርያት ጠቂሰ ድሓር ከዓ ብዛዕባ እቲ ብፍላይ ከዓ ኣብቲ ቀዳም ከዓ ዝገበርዎ ዘይሕጋዊ ነገራት ንሳቶም እየ ክጠቅስ ፈቲነ ማለት እዩ እንታይ እየ ክብል ፈቲነ ኣብኡ መጀመርታ ህግደፍ ዝበሃል ስርዓት ኣብ ሃገርና ብፍሉይ ዝኾነ ቀይዲ በተኽነት ብጭቆን ኣተሓሕዛ ዘመሓደር ስርዓት ኣሎ
ዋላ ካብ ሽሙ ጀሚርካውን ናይ ሓሶት ሽሙ እዩ ዝጥቀሚ ኢለ ጀሚረ ድሕሪኡ እቲ ቀዳም እንታይ ኣጋጢሙ ሓደ መስከረም ክነበአል ኢና ኢሎም ተኣኪቦም ዝሓለፈ መዓልቲ ማለት እዩ ሓሊፉ እንከሎ ሓደ መስከረም ዕለት 17 ክነብዕሎ ኢና ኢሎም እዚ ንበዕሉ እውን ፌክ እዩ ምክንያቱ እቲ መዓልቲ ናይ ሓመድ እድሪስ ዓዋተ ብረታዊ ቃልሲ ዝጀመረሉ መዓልቲ ኢሎም እዮም ዘብዕልዎ ግን ከዓ እዚኦም ስርዓት እዚኦም ንወዲ ሓመድ እድሪስ ዓዋተ እውን ኤርትራዊ ዜግነት ከልኪሎም ናብ ኤርትራ ከይኣቱ ዝኸልከሉ ስርዓት እዮም ግን ከዓ ነብዕሎ ኣለና ኢሎም ኣካል ናይቲ ናይ ሓሶት ፕሮፓጋንዳኦም ይገብሩ እንደገና ከዓ ሽዑ መዓልቲ ኦልሬዲ ብቪድዮ እውን ሰኒድናዮ ኣለና ናይ ገንዘብ ምውፃእ እውን ወፍያ እውን ምሸት እውን ገይሮም እዮም ማለት እዩ ነቲ ሰብ ብምክንያት ሓደ መስከረም ኢሎም ብምክንያት ፌስቲቫል ኢሎም ብምክንያት ገለ ኢሎም ይፅውዕዎ ድሓር ግን ገንዘብ የዋፅኡ እቲ ገንዘብ ከዓ ንምንታይ ይድውዕል ዘሎ ንህዝብና ንምጭፍጫፍ ንህዝብና ንምስቃይ ንህዝብና ንምእሳር ኣሕዋትና ናእሽቱ ኣሕዋትና ንምግፋፍ ኣቦታትና ኣዴታትና ንምግፋፍ ካብ ገዞም ኣውፂኻ ንምዕፃው እንስሳታት ከይተረፋ ንምሕያር ኣብ ኩናት ድማ እዩ ዝጠፍእ ደሎ እቲ ገንዘብ ማለት እዩ ኣብ ዝኾነ ይኹን ፅቡቅ መዓላ ኣይውዕሎን ይህደፍ ነቲ ኣብዚ ዘዋፅኦ ገንዘብ ስለዚ እዚ ገንዘብ እዚ ብዘይ ፍላጥ ናይ መንግስቲ ወደን ንሕማቅ መዓላ ተባሂሉ ዝወፅእ ገንዘብ እውን እዩ ስለዚ ከምኡ ኢሎም ገንዘብ እውን ከዋፅእሉ እዮም ከምኡ ዝገብሩ ካልእ እትዮም ደጋፍቶም ማስክ ዝተሸፈኑ ነይሮሞም ኤርትራውያን ደይኮኑ ማስክ ዝተሸፈኑ ሰባት ሃየር ገይሮም እውን ኣታክ ንክገብሩ ከጥቅዑና ፈተነ ገይሮም ካብኡ ንድሓር ግን እቲ ቀንዲ እዚኦም ደገፍቲ ዝልለይሉ ከዓኒ መብዛሕትኦም ብፍላይቶም መንእሰያት ካብኣቶም ንትካል ስደተኛታት ንሚግሬሽን ናይ ሽወደን ማኒፕሌት ገይሮም ወይ ከዓ ኣታሊሎም ንነብሶም ከም ተቃወምቲ ወይ ከዓ ነቲ ፖሊሲ ናይ ህግደት ናይ ግዱድ እስክርና ከም ዝቃወሙ ኣምሲሎም ወረቀት ዝረከቡ ናይ ፍቓድ እዮም ኣብ ሽወደን ስለዚ መብዛሕትኦም እንድሕር ደኣ ተመሊሶም ንሽወደን ኣሽኪዖም ምስቲ ስርዓት ካብ ምድጋፍ ሓሊፎም ከም ከደምቱን ከም ሰለይቱን ከይተረፈ እንድሕር ይሰርሑ ኣልዮም መንግስቲ ሽወደን እንታይ ይገብር ኣሎ ማለት እዩ ክሳብ ሕጅስ እንታይ እዩ ዘጋጥም ዘሎ ኣብ መንግስቲ ሽወደን ሲ ብዙሓት ንፁሓት ኤርትራውያን ኣብቲ የለዉ ጀኒንሊ እቲ ናይ ፐርሚት ወረቀት ዘድልዮም ኣብ ሊብያ ይሳቂዩ ኣለዉ ኣብ ኢትዮጵያ ይሳቂዩ ኣለዉ ኣብ ሱዳን ይሳቂዩ ኣለዉ እዚኦም ሰባት እዚኦም ግን ነቲ ዝተዋህቦም ናይ ፍቓድ መንበሪ እንታይ ይገብርሉ ኣለዉ ከምዚ ይፃወትሉ ኣለዉ ማለት እዩ ንሳቶም ኣንፃር መንግስቲ ኤርትራ ኢና ኢሎም ወረቀት ተቐቢሎም ግን በቲ ተገልቢጦም ንመንግስቲ ሽወደን ሕቁ ብካራ ወጊኦም ምስቲ መንግስቲ ኤርትራ ከዓኒ ይሰርሑ ኣለዎ ማለት እዩ ስለዚ እዚ እውን መንግስቲ ሽወደን ክሳብ ሕጂ ዘይፈለጦ እዩ ስለዚ እዚ ንሕና ሚግራኹን ዝፈርከት ምሳና ክሰርሕ ንደሊ ኢና ነዚ ነገር እዚ ኣብ መዓልቦ ክብፅሑ ኣለዎ ካልእ ሽወደን መዐንደሪ ባይታ ናይ ሕግደፍ እያ ኮይና ፀኒሓ ብሰንኪ ዳዊት ይሳቅ እንዳተባህለ ዳዊት ይሳቅ ከየግድድሉ እንዳበልኩም ግን ዳዊት ይሳቅ ናፃ ከተውፅዎ ኣይረኣናኩምን እኳ ደኣ ዳዊት ይሳቅ ኣሎ ድ ብሂወቱ ሞይቱ ከማን ኣይትፈልጡን ኢኹም ስለዚ ንዳዊት ይሳቅ ከይነግዲ ደሉ ክትብሉ ኣብ ኤርትራ 1000 ዳዊት ይሳቅ ክፈርዩ በቲ ኣብ ሃገርኩም ዝዋፅኦ ዘሎ ገንዘብ ህግደፍ ትገብሩ ኣለኹም ስለዚ መንግስቲ ወደን እንተስ ብዕሽነት ድዩ እንተስ ብግርህና መሳርሕቲ መሻርክቲ ናይ ገበነኛታት መንግስትታት ወይ ከዓ ስርዓታት ይኸውን ከም ዘሎ ክንሕብር ንፈቱ ገለያ ትብል ማለት እዩ መልእኽታ ስፍሕ ዝበለ ፅሕፈት የፅሕፈ ነረ ግን ኣብስታት ይጥምቆ ማለት እዩ ስለዚ ንዕኡ ከምኡ ገይሮም ከውፅኡና ምክኣሎም ንባዕሉ ዓብ ነገር እዩ እንድሕር ኣብቲ ኮመንትስ ሪኢኹም እውን ግብረ መልስ ናይ ሽወደናውያን ንስኡ እንድሕር ዳ እዚኦም ሰባት እዚኦም ነቲ መንግስቶም ክሳዕ ክንዲ ዝደፍቅርዎ ኮይኖም መንግስቶም እንድሕር ዳ ብቑዕ ኮይኑ ንምንታይ እዮም ኣብዚ ሃገርና ዕቁባ ረኪቦም ዝነብሩ ዘለዎ ዝብል ሕቶ እዩ ናይ መብዛሕትኦም ማለት እዩ ስለዚ ኣብኡ ከዓ ኢንተርኣክቲ ክንገብር ኣለና ማለት እዩ ሶሪ ንሄ ኤክሰለንት ብጣዕሚ ናይኣዝዩ ዓብዪ ዕብይ ሰሪሕኸን ብጣዕሚ ናይ ባህርቲ ዝና ድዩ ንምቕፃል ፌቡ እውን ልክ ዓብ ጊብሰን ኣብ ዝተካየደ ልክዓም ዝሰሙ ክትገልፅ ዘለና ፀንሐት ኣብ ታንደለ ኤርትራ መፃኢት ፍትሓዊት ዲሞክራሳዊት ንኤርትራ እዚ ታሪክ ሳብ ብሕጂ ዝስነ ድዩ ኣብ ብሕጂ ዝፀሓፍ ዓብዪ ታሪክ ሰሪሕኸን ወይ እናሰራሕኸን ትኸዳ ዘለኸን ይኹን ብዛዕባ እዚ ትውድዮ ቁርተ ይተወሳኺ እንተልዩ ፕላስ ኣብ ከምዚ ኩነታት እውን ዝእሰሩ ወገናት ኣለዉ እሶም እኳ ሕጂ ብጣዕሚ ፅቡቅ ዜና ክተስምና ፀኒሕቶም ሓሙሽተ ብጣዕሚ ዝክፍታናይ ኩላትና ነሩ ተኣሲሮም ኣለዉ ሰሚዕና እሶም ከዓ ብሰላም ወፁ ሓደ ፅቡቅ ዜና ይዋላ ንኩሎም ተሃተልትና ፕላስ ኣብ ጀርመን ኣብ ዴንማርክ እውን ልንቀኹም ሰሚዕና ነርና ከም ዝወፁ ማልባት ዝተረፉ ከሉ ስለዝክእሉ ብዛዕባ እዚ ኩነታት ናይ እዚኦም ንምፍላጥ ብተጠባቅቲ ናይ ሕጊ ክኾኑ ክእሉ ብኣክቲቪስት ወይ ናይ
ፖለቲካውን ምንቅስቃስ መራሕቲ ምክትታሎም እንታይ ይግበር ኣሎ ብዛዕባ እዚ? ኦኬ መጀመርያ ሰሙ ሓፍተይ ፅቡቅ ስራሕ ኢኹም ሰሪሕኩም። እቲ መንእሰይ ግን ዋጋ ይኸፍል ስለ ዘሎ እቲ ዋጋ ዝኸፈለሉ ግን ኮንቱ ከምዘይኮነ ንሪኦ ኣለና። ኣብነት ኣብ ጀርመን ዓንዲ ሕቆና ሕግሪፍ ዝተሰብረ ኣብ ጀርመን እዩ፣ ምክንያቱ ብዙሕ መስዋዕት እዮም ከፊሎም። እዞም መንእሰይ እዚኣቶም ከዓ ክብሪ ይሃቦም። ኣብዚ እዋን እዚስ ክንሕንቅቅ ኣይበሉን፣ ሂወቶም ሪዚኮ እትዮም እዮም ዝኸዱ ኣለዉ። ከም ድእሰሩ ይፈልጥ እዮም፣ ከም ድቕተሉ ይፈልጡ ነይሮም። ክቅፅል ኣብዚ ናይ ዴንማርክ ሓደ ካብ ጀርመን ክከይዱ ተሪፉ ነይሩ ወፂኡ ኣሎ። ካብ ናይ ዴንማርክ ግን ሓደ ዝተኣስረ ኣሎ። ንዕኡ ከዓ ብሕጋዊ መንገዲ ይከታተልዎ ኣለዉ። በዚ ኣጋጣሚ ነቲዮም ነበርቲ ዴንማርክ ዘለዉ ኤርትራውያን ንፍትሒ ዝቃለሱ ክብሪ ይሃቦም እየ ክብል ዝደሊ ስጋብ ሕጂ ደኺምና ከይበሉ ንዓኣቶም ንኸውፁ ላዓልን ታሕትን ኢሎም ሰሪሖም ነዚ ናይ ጀርመን ከዓ ብክብሪ እዮም ሰዲዶሞ ክብረት ይሃቦም። ኣብ ጀርመን ወይን ዝተኣስረ የብልና ምናልባት ሂግደፍ ንፕሮፓጋንዳ ክጥዕሞም ኢሎም ብዙሕ እዮም ድብሉ። ክሳብ ሕጂ ናብ ቤት ፍርዲ ዝቀረበ የለ ዋላ ናብ ሕጊ ዝኸደ የለ። መንገዲ ግን ብሕጋዊ መንገዲ ተታሒዝሎ፣ ምክንያቱ ክትሓ ስለ ዘለዎ 75 መንእሰያት እዮም እዚኣቶም። ንዕኡ ክኸውን ኢልና ኢና ከዓ ሰላማዊ ሰልፊ በዛ ኣጋጣሚ እንታይ ክብለን ይመሲልኩም? ሰላማዊ ሰልፊ ከምዚ ናይ ዳውን ዳውን ምባል ስቂልካ እዮም ዝገልፅዎ። ሰላማዊ ሰልፊ ክትገብር ከለካ ሕጋዊ ምልባስ ማለት እዩ፣ ምክንያቱ ተሓታትነት ክህልወካ። ብደይ ሰላማዊ ሰልፊ እንድሕር ብኣሲ ጌርካ ዋላ ሓደ ድሕተተልካ የለን፣ ምክንያቱ ብኡ መሰረት ኢና ናይ ጊስን ወሲድና እዮም። ክልተ ነገር እየን ከምትሰማዕኹም ኩልኩም፣ እታ ሕጋዊ መንገዲ ብጠበቃ ጌርካ ኣብ ቤት ፍርድ ምቕራብ፣ ካልኦይቲ ከዓኒ ሕጋዊ መንገዲ ሰላማዊ ሰልፊ ምግባር እዩ። ኣብ ሰላማዊ ሰልፊ ኣባና ጥራይ ኣብ ኤርትራውያን ኣይኮነን ጎነፅ ዝፍጠር ከምዚ ብእምኒ ሃሪሞም ገለ ንብል ንሪኦ ዘለና እስካ ኣብ ካልኦት ሃገራት ንርአ ብእምኒ ተሃራሮም እንዲዮም፣ ብኮራሲ ኣይዳራበዩ እንዲዮም፣ ኣይፀፋፉዑ እንዲዮም፣ ኣብ መሬት ነንሕሕዶም ኣይበኣሱ እንዲዮም፣ ኣይደምዩ እንዲዮም። ምክንያቱ እቲ ኩነታት ዝፈጥሮ እዩ። በዚ መሰረት እዞም ኣብ 75 ኤርትራውያን ወረቀቶም ፖሊስ ተተሓዘ። ሕጋዊ መንገዲ ንምክታል ጠበቃ ሒዝና ኣለና። እቲ ህዝቢ እውን ወፅ ኣሎ ክብሪ ይሃቦ። ክሳብ ሕጂ ግን ዝተኣስረ የብልና ዝተተሓዘ የብልና። ሁሩማት ኣለውና ዶ ወ ከም ኩሉ ሂግደፍ ጥራይ ኣይኮኑ ተሃሪሞ፣ ንሕና እውን ተሃሪምና ኢና። ምክንያቱ እሳቶም ኩሉ ግዜ እንታይ እዮም ድገብሩ መሲልካ ጭጉራፍስ በዓል ሃሪማት እውን እንዲ ድበሃል በዓላቶም ይሃርሙ ድሓሬ ተመሊሶም እዮም ዝአውዩ። እዚ ግን ግዜ ዝሓለፈ ኮይኑ ይስማዓኒ። ብከምዚኣ ጌርና ክነብላ ዝኸይደሉ ኣብ ኩሉ ቦታታት ዋላ ብናይ ዓዲ እንግሊዝ ብሕጋዊ መንገዲ ዝኸይድ ኣሎ፣ ኣብ ሽወደን ከምኡ በፂሕዎም ኣሎ። ካብ ጀርመን ጀሚርካስ ሂግደፍ ኣብዛ ዓመት እዚኣ ሒቁኡ ተሰየር እዩ ክትስኻ የብሉ። እንተሓቢርና ሰሪሕና ኣብ መጨረሽታ ኣብ ዓድና ውን ክንኣትው ኢና። ህዝብና እንዳነብዐ ጓይላ ዳንኬራ ገንዘብ ኣዋፂኻ መሐነቅን መቕተልነት ወለዶ እዩ። በዚ መሰረት ከዓ እዚ መንእሰይ እዚ ነዲሩ ንብዓት ኣዴታቱ ክሕስስ ዝተበገሰ መንእሰይ ስለዝኾነ ብኡ መሰረት ከዓ ብሕጋዊ መንገዲ ኩሉ ነገር ክንፍፅም ኣነ ከም ፌቨን ኣብ ጎኖም ኣለኹ። ክብርካ ይሃቦም ይክሉ ዝደሊ ኤክሰለንት። ንምቕፃል ደጋጊመ ክገልፀ ኣብ ኣንፃር ጉጅለ ፕሮፓጋንዳ ህግደፍ ካብ ኤውሮፓ ሕቁ ስበር ከምዚ ክትገልፅ የፀናሕ ኸ ዓባ ኣበርክቶ ዝገበርክን ይኸ ናይ ኩለን ኣብነት ይኹን ሰው በዚ ክብሪ ግባእክን ኣዝና ንክብረክን ኢና። ዓብዕዮ ኹን ሰሪሕኽን እዚ ቃልሲ ናይ ብርጌድ ንሓመዱ እውን ክቕፅል እዩ። ንስኽን እውን ኣባኸን ዓብይ እምነትን ተስፋን እዩ ዘለና ከምዚ ዘለኹም ክትቅፅላ። እዞም መንእስያት ዘድሊ ዋጋ እናኸፈሉ ሰሙን ቀሊል ኣይኮኑ ዝገብሩ ዘለዉ ሃጓፍ ናይ ዲፕሎማሲ ሃጓፍ ይረአዩ። ንዚ ሕቶ እዚ ኣምፅዮ ቀዲምክን ግን መሊስክናለይ ፀኒሕክን ነርክን ማለት ኣብ እውን ፅቡቅ ነጥፋ ከም ዘለኽን ንዝያዳ ንምምራህ ግን ብሕጋዊ መገዲ ጥራይ ብጎነፅ ዘይኮነ ብሕጋዊ መገዲ ኣብ ምክያዱ ምስ ናይ ኤውሮጳውያን ፖለቲከኛታት ከም ኦሳ ብሽወደን ዘላ ተሓገዘና ከምኡ እውን ኣብ ካልእ መሓዙት መቃልስቲ ኣመሓዝ እንታይ ይግበር ኣሎ ወይ ከመይ ተዝኸውን ዝሓይሽ ትብል ኣብዚ እውን ኣብ ሽወደን ምናልባት ንኦሳ ብፍሉይ ክነመስግና ዘገድደና ድሕረ ባይታ ኣሎ። ምክንያቱ ትንሳ ብስራሓቶ ዓብ ስራሕ እዩ ግደ ሓቂ ማለት እዩ። ዝኾነ ይኹን ተወዳዳሪ እውን ክትረክበሉ ይትኽእለኒ ኢኻ። ንሳ ከዓ ስለምንታይ እያ ኣብዚ ብጣዕሚ ብዝያዳ ሰሪሓ? ምናልባሽ ኦሳ ሕጂ ዝመፀት ዝመስሎም ሰባት ኣለው። ኦሳ ግን ከም ድሕረ ባይታ ኣብ ናይ ዳዊት ይስሃቅ ጉዳይ ብዙሕ ዝሰርሐት ሰብያ፣ ብዙሕ ትፈልጥ ሰብያ። ብኡኡ መንገዲ ድማ ብዛዕባ እቲ ናይ ኤርትራ ኩነታት ኣፃዕድያ ኣፃርያ ትፈልጥ ሰብያ። ኣነ ዝገርመኒ እዚኦም ደገፍቲ ህግደፍ ንኦሳ ንሕና ሚስሊድ ንገብራ ከም ዘለና ንሕና ጌጋ ሓበሬታ ንሕብራ ከም ዘለና ቆፂሮም ከም ወላ ሓንቲ ዘይትፈልጥ ሰበይቲ ቆፂሮም ወይ ሰብ ቆፂሮም ከምዚ
ሓበሬታ ንሕና ክንበኪን ሰሙዮም ዘጋጊኹ ዘለዉ ክብሉ ዋ ከለዉ ኣነ ንሳ ንስሓቅ ኢና ማለት ሲ ዋላ ሓንቲ ዘይትፈልጥ ብዛዕባ ናይ ኤርትራ ጉዳይ እዩ ዝመስሎም ኣሳ ግን ንልዕሊ 10 ዓመታት ብፍላይ ምስ ናይ ዳዊት ይስሓቅ ዝተሓሓዝ ነዚ ኩነታትና ኣፀቢቓ ሪሰርች ዝገበረት እንታይ የጋጥማ ብሃገርና ኣፀቢቓ ትፈልጥ ምናልባሽ ልዕሊ ገሊኦም ውን ነቲ ጉዳይና ኣፀርያ ትፈልጥ ሰብያ ማለት እዩ ብዙሓት ካብቶም ኣብናተ ፓርቲ ዘለዉ ኣባላት እውን ኣነ ረኪበ እዮም ነረ ብላዕለዋይ መሪሕነት ዘለዉ ይኹኑ ኣብ ማእከላይ ደረጃ መሪሕነት ኣዝዩ ሓጋዚ ዝኾነ ኣረዳዳ እዩ ዘለዎም ኣብናትና ጉዳይ ሲ ምሻለካሲ ኣብ ትሕቲ ዝኾነ ይኹን ኩነታት ክሕግዙና ድልዋት እዮም ኣረዳድኦኦም ብጣዕሚ ፅቡቅ እዩ ፀረ ዲክታቶር መሪሕነታት እዮም ብጣዕሚ እዮም ተሪር መርገፂ ዘለዎም ኣንፃር ዲክታቶራት ማለት እዩ ምስ ነፃ ፕረስ ዘለዎም ምስ ነፃነት ብሓፈሻ ከምቲ ሽሞም ዝገልፆ ማለት እዩ ኣብ ነፃ ሕርያ ደቂ ሰባት ስለዝኣምኑ እቲ ነቲ ናቶም ሽምዮም በቃ ዝሰርሕሉ ማለት እዩ ሕጂ ኣብዚ ድሒርና ዝኣተናዮ ሞደራት ፓርቲ ከተረፈ ብላዕለዎት መራሕቱ ኣቢሉ ኣብ ጎንና ጠጠው ምባሉ ንዓና እዚ ከምዚ ምሻለካ ሰብ ጥዑም ዝብላዕ ሂቡቃስ መሊሱ ካልእ ደዘርት ጥዑም ዝብላዕ ክምስካካ ከሎ ማለት እዩ ዘይተፀበቀ እዮ ስለዚ ንሕና ብጣዕሚ ኢና ተሓጊስና ዘለና ከምዚ ሞራልናስ ቡስት ኮይኑ ዘሎ ማለት እዩ ስለዚ እዚኣ እንታይ እያታ መልእኽታ ሕጂ እቲ ምናልባሽ ሕጂ እዞም መንእሰያት ኣሕዋተ ዞም ናእሽቱ ሕጂ ክላይ ክዓብስ እዩ ኢሜይል ክዓብስ እዩ ይብሉ ይኮኑ እዮም ምሻለካ ናይ በዓል ጊሰን ገለ ስለዝረኣዩ ግን እንታይ ኢና ንሕና ንደሊ ዘለና ጎኒ ጎኒ እዩ ክከይድ ዘለዎ ሰላማዊ ሰልፊ ብስርዓት እቲ ሕጋዊ ንፖለቲከኛታት ንሜድያታት ንምክሳብ ዝከይድ መስርሕ ከዓ ምክንያቱ ነባሪ ፍታሕ ዘምፅእ እዚ እዩ እዚ ብስነ ስርዓት ምስ ፖለቲከኛታት ምስ ትካላት መንግስቲ ምስ ሜድያታት ተሻሪክካ ትሰርሖ ነባሪ ፍታሕ ከምፅእ ዝክእል እዩ ንዳሕር እውን ነታ ፅባሕ ንጋሆ ትህልወልና ንደልያ ምስ ዓለም ተሰማሚዓ ተሳንያ ትከይድ ኤርትራ እውን ነቲ ንእሳ ምስ ሃገራት ክትፈጥሮ ዝግባእ ምሕዝነትን ሽርክነትን ባይታ ዘንፅፍ ነገር እንኮላ እዩ ረዲኻኒ ሕጂ ንሕና ብሓይሊ ጥራይ ብጎን ፅራይ ኣባዓል ሸወደን ለውጢ ከነምፅፈቲና ግን ንፅባሕ ንጎውን ከም ኣካላት ለውጢ ብዙሕ ዘይተመረፅቲ ክገብረና ይኽእል እዩ ንሽርክነት ወይ ንዝንድናታት ስለዚ ዝተካለ መጠን ኣብቲ ዲፕሎማሲ እንድሕር ፀቂጥና ሰሪሕና እውን ከይባተክና እንድሕር ዓመት ሙሉእ ኣብ ዲፕሎማሲ ሰሪሕና ጎነፅ ዘላዓቀል ምክንያት እውን የብልናን ኣብኡ ከሎ ክድቅሰብ ናይ ጉዳያትና ኢድና ዘሰንዱ እውን ኣይክህልወናን እዩ ማለት እዩ ስለዚ ይግደፍ ክሰዓር እዮም ማለት እዩ ምክንያቱ ንሳቶም ዝደልዩ ዘለዉ ሕጂ ንዓና ፕሮቮክ ገይሮም ከምዚ ኣብ ዩኬ ኣብ ለንደን ዝገበርዎም እንታይ እዮም ገይሮም መሲሎም ከ ፕሮቮክ ገይሮሞም ፕሮቮክ ምስ ገበርዎም እቶም መንእሰያት ከዓኒ ጎነፅ ምስ ተጠቀሙ ኣብ ትዊተር ኩሎም ትዊተር ከይዶም ህግደፍ ሽዑ እንታይ ክገብሩ ርእይዎም እዚኦም ቴሮሪስትስ እዮም ርኢካ ፕሮቮክ ይገብሩ ከ እንድሕር ድኣ ምስቲ ዘለና ስምዒት ብርቱዕ ስምዒት ናይ ስድራና ናይ ሃገርና ናይዚ ኩናት ንሽገርዎ ዘለና ሸቐልቀል ንብሎ ዘለና እንድሕር ስምዒትካ ስዒሩካ እንድሕር ገለ ጌርካ ሽዑ ርእይዎም በሉ እዚኦም እዮም ከምዚኦም ኢሎም ናትካ ምስሊ ንክድውን እዩ ትዕላሞኦም ንፀይቂ ተዓጢቆም ስለዝኮኑ ንዓና ከዓ ንምክፋእ ማለት ስለዚ እቲ ናይ ዲፕሎማሲ ንዓይ ማለት እዩ መሰታ ዘይብሉ ተወዳዳሪ ዘይብሉ ንዳሕራ ዮም ንዝመፅ እውን ኣብቲ ሓራ ኤርትራና እውን ፅቡቅ ዝምድናታት ምስተን ሃገራት ዜን ንክትምስርት ዝሕግዘና እዩ ስለዚ ኣብኡ ክንደፍቀሉ ኣለና ባህሊ ይበብና ኤክሰለንት ፌቡ ኦኬ ሰሙ ገሊፃቶ እንድያ እንታይ እዩ ሕጂ ሓሲና ፀኒሑ መሲልካ እቲ ናይ ዲፕሎማሳዊ ኣካይዳ ኣይፀንሐና ሃጓፍ ተፈጢሩ ነይሩ ሕጂ ግን እዚ ኩነታት ምስተፈጥረ ክንሰርሓሉ ክንግደድ ኣለና ነቲ ተፈጢሩሉ ባይታ ኣብ ረብሓና ተዚያ ውዒልናዮ ሕጂ ውይ ንሂግደፍ ፀላኢና ረቂቕን ሓያል ምኳኑ ፈሊጥና እሳቶም ብዝተኽኣሎም መጠን ክሰርሕ እዮም ንሕና ከዓ ንፀላኢና እንተለልዩናዮ ካብኣቶም ንላዓሊ ክንሰርሕ ኣለና ምሻ ማስ ሜድያ ውፅኢና ከምዚ ክንሰርሕ ኢና ዘደይኮነ እሶም ብታሕት እዮም ዝሰርሑ መምሃራና እኩ እዮም ሳቶም ንሕና ከዓ እቲ ክንሰርሖ ዝግባኣና ከምኦም ኢና ክንሰርሕ ዘለና ንኣብነት ኣብ ናይ ሆላንድ ዝነበረ እንታይ ሓጊዝዎም ንዓኣቶም ባይታ ኣንፂፎም ነይሮም እዮም በዕሉ ፕሮፌሰር ምርያም ሒዞንኦ ዝፀንሓ ነይረን ነቲኡ ዝፀንሐ ብሕጋዊ መንገዲ ንክዕወቱ ዝቐለለ ኮይኑ ፀኒሑ ኣብ ሽወደን ይኹን ኣብ ጀርመን ግን እንታይ ሃሲና ነይሩ ኢትጋግ ነይሮም ናይ እቶም ደቂ ተዓዲ ብዛዕባ እዚ ዲክታቶር ምኳኑ ስርዓት ኤርትራ ዝገልፁ መዋእሎም ከዓ ምሳና ዝፀንሑ ግን ዕድላት ኣይረኸቡም ድሕግዞም ኣይረኸቡን ነሮም ሕጂ ግን ኣብ ጀርመን ሲ ብዛዕባ ስደተኛታት ኤርትራውያን ዝዛረባ ኣይነበረ ድሕሪ ናይ ጊሰን ግን ኣብ ኩሉ ዜና ናይ ጀርመን ይመፅ እዩ ከምዚ ተፈጢሩ ካብ ናይ ጊሰን ጀሚርካ ጊሰን በዕላት ናይ ስደተኛታት መዕቆቢት እያ መጀመርያ ክመፁ ከሎ ኣብ ጊሰን እዮም ኢሎም ዝህቡ እዞም ኩሎም መንእሰያት ምስቲ ስርዓት ዝኸዱ ኣንፃር ስርዓት ዘለና ብኡ መሰረት ኣብኡ ዝተፈጥረ ኩነታት 2011 ነይሩ ዝሒሉ እዛ ናይ ሕጂ ግን
እቲ ንዓብ እንታይ ገይርዎ ስለምንታይ ንኽብሉ ተገዲሎ ስለምንታይ እንታይ ስለዝተደለየ እዩ እንታይ ኢና ተጋጊና ነርና በዓሉ ካ ስርዓት ይግደፍ ክቃላዕ ኣብዚ ናይ በዓል ትዊተር ከም ንረአኹሞ እዚኣቶም ተሮሪስቲኦም ኢሎም ክፅሕፉ ነቲ ናይ ጀርመን ኤምባሲ ኣብ ኣስመራ ፀዊዖም ከዛርቡ እንታይ ኮይኖም ወዲቖም ኣለዉ ኣብዛ ወዲቖምላ ደለዋ ንሕና ከም ደለይቲ ፍትሒ ወይከዓ ንፍትሒ ንቃለስ ኣለና ንብል ከመይ ጌርና ኢና ክንሰርሓሉ ዘለና እዩ ሕጂ ሕድሕድና ምንኽኻስ ገዲፍና ነቲ ዝነበረ ከም መምሃር ወሲድና ነዛ መድረክ እዚኣ ግን ብዝተኽኣለና መጠን እቲ ዲፕሎማሳዊ ኣገባብ ክኸይድ ክኽእል ኣለዎ እዚኣ ተዘይሰሪሕናላ ኣኺልና ማለት እዩ እዞም መንእሰያት ንሪኦም ኣለና ንሕና ኢና ከዓ ክንሕግዞም ዘለና ከምዚ ክግለፀን ናፍቆ ስድራ ቤት ኣለዎም መነባብሮ ከቢድ እዩ ደሕለፍዎ ሽግር ክመፁ ከለዉ ምዝ ሕጂ ኣብ ስድራ ቤታት ወሪዱ ደሎ ስድራ ቤት ካብ ገዛ ተጓሕጉሖም ክወፅ ከለዉ ኣብ ቦታቶም ኣሕዋቶም ናብ ኩናት ክኸዱ ከለዉ ብዘይ ዕረፍቲ ስቃይን መከራን ኣብ ርእሶም ስለዝመላለስ ነዚ ሕጂ ጓይላ ብስርዓት ግደፍ ክትከል ከሎ ንፕሮፓጋንዳ መስርሒ እንታይም ክኾኑ ነውፂ ክፍጠር እዩ ነዚ ነውፂ እዚ ዝፍጠርካ እንታይ ኢና ክንገብር ኣለና ሕና ብፍላይ ከም በዓል ሰምሃር ኣነ ካልኦት ካልኦት ብዙሓት ኤርትራውያን ኣለዉ ኣለና ማለት እዩ ደቂ ኣንስትዮ ና ደቂ ተባዕትዮ ነቲ ኩነታት ባይታ ክነጣጣሓሎም ኣለና ዋላ ሳቶም ንረፅሚ ንሕና ከምዚ እንዲክብሉ ከሎ ሕጊ ክንገብር ኣለና ሕጊ ማዕርክ እንደይ ቀያድ ምኳኑ ሕጊ ዘይፈልጥ ስርዓት ይግደፍ ብዛዕባ ሕጊ ከማን ክዛረቡ ጀሚሮ ስለዚ ነዛ ዘላ መድረክ ክንሰርሓላን ሎሚ ፅባሕ ዘይበሃሉ ስለዝኮነ ነቲ ተፈጢሩ ደሎ ነቲ ዝነበረ ሃጓፋት ዓፂና ነዚ ሕጂ ተፈጢሩ ደሎ ግን ንቅድሚት ከሰጉመና ከምዝክእል በዓልቲ ሙሉእ ተስፋየ ብሮክማን ይስራሕ ስለዘሎ እየ ኤክሰለንት ብጣዕሚ ናይ ባዓቂ ንምቕፃል ናብ ተራ ደቂ ኣንስትዮ ኢና ክስታ ክንብል ክንርኢ ጃክማ ናይ ቻይና ካብ ዜሮ ተወጊሱ ጃስ ኩሉ ነገር ይከኣል ምዃኑ ዘርአየ ሰብ እዩ ብዛዕባ ደቂ ኣንስትዮ እንታይ ይብል እቲ ናትካ ኦርጋናይዜሽን ናትካ ዝኾነ ፖለቲካል ፓርቲ ክኸውን ይኽእል ዊስደም ኤንድ ኬር ሳክሰስ ገብርቲ ኮይኑስ ጃስ ወመንስ ኣስ ደ ቤስት ይብል ደቂ ኣንስትዮ ብዚ ቃልሲ ኣብ ኩሉ ከረን ዓብይ እዩ ፕላስ ኣብ ህዝባዊ ቃልሲ እውን ዓብይ እዩ ደቂ ኣንስትዮና ኣብ ድሌይቲ ፍትሒ ኣንፃር ዲክታቶር ከምዚ ትገብሮ ዘለኸን ቃልሲ ኣብ ምክያድ ግን ትወሓድ ቁፅሪ ከን ዘለዋ ብጣዕሚ ዋዕሮታት ይክንስኽን ይኹን ኣብነታት እቲ ዘሎ ቁፅሪ ግን ውሕድ ዝበለ እዩ እዚ ካ ዝተፈላለየ ፀገማት ኣጓንፈን ክኸውን ነዚ ክንድህዝሶ ኢና እንታይ ኣጓንፈን ንምንታይ እዚ ቁፅሪ ዝውሕድ ፕላስ ኩለን ደቂ ኣንስትዮ እውን ነዚ ሴረን ንመሰለን ንመሰል ህዝበን ንፍትሕን ዲሞክራሲን ክቃለሳኸ እንታይ ክተተባብዐን ትኽእላ እንታይ ትብላ ወይ በቲ ዘጓንፈን ፀገም ንዑ ኸ ንስኹን ብከመይ ቻለንጅ ገርኩኖ ኣብዚ መብርክ ትባና ማለት ክስታይ እንዲ ተስፈሓ ወይ ኣብ ንቕሓት እዩ ዝምርኮስ ኣብ ንቕሓት ናይ ደቂ ኣንስትዮ ጥራይ ደይኮነ ኣብ ንቕሓት ናይ ደቂ ተባዕትዮ እውን ማለት እዩ ምክንያቱ እቲ ዛዕበየና ባህሊ ኩል ግዜ ዛረባ እዚኣ ንዛረባ እዚኣ እቲ ዘዕበየና ድሕረ ባይታ ወይካ እቲ ባህሊ ብዙሕ ግዜ ንሰበይቲ ከም ኣብ ገዛ ኣላይቲ ስድራ ኣላይቲ ቆልዑት ኣላይቲ ሓዳር እምበር ደገ ወፅያ ኣብ ፖለቲካ ኣብ ስራሕ ዓለም ኣብ ትምህርቲ ብደረጃ መሪሕነት ብደረጃ ተሳትፎ እውን ሲ ቅድሚት ወፅያ ክትሰርሕ ዘተባብዕ ዝደፍእ እውን ኣይነበረ ርሑቅ ከይገድካ ኣብዚ ናይ ሽወደን ይኣክል ኣለና ምሽ ሓቀ ኣብቲ ናይ ይኣክል ኣኼባታት ይኹን ንገብሮ ዝኾነ ይኹም ምትቕኻባት እቶም ደቂ ተባዕትዮ እዮም ዝመፁ መብዛሕትኡ ግዜ እቶም ደቂ ተባዕትዮ እቲኦም ኩሉ ግዜ ንዛረቦም ነገር እዩ ኣብ ተግባር ግን ኣይውዕልን እዩ ኣሕዋት ኣለዎኦም በዓልቲ ቤቶም ኣላ ኣንስቶም ኣለዋ ማለት እዩ ደቆም ኣለዋ ገሊኦም ዓበይቲ ደቆም ኣብዚ ዝተወልዳ ክኾን ይኽእል ኣብ ካልእ ዝተወልዳ ኣይምፅወኒ እዩ ንሶም እዮም ዝመፁ ናብቲ ኣኼባ ንሶም እዮም ዝመፁ ናብቲ ምትእኽኻብ ንሶም እዮም ዝመፁ ናብቲ ሰላማዊ ሰልፊ እምበር ንስድራ ቤቶም ኣእሚኖም ንሰብ ኪዳኖም ኣእሚኖም ንደቆም ኣእሚኖም ከምፅኡ ይከኣሉ ንጌና ገለገለ ደቂ ኣንስትዮ ከዓ ኣለዋ በይነን ድመፃ ሰብኡተን ናይ መፁ ማለት እዩ ውሑዳት እየን ግን እዚአ ከም ኣብነት ሕጂ ሓደ ሰብ ዋላ ኸማን ገሌና ከዓ ሕጂ ዋላ ንኣባላት ስድራና ንኣሕዋትና እውን ከነምፅእ ዘይከኣልና ከዓ ብዙሓት ኣለና ሕጂ ኣብዚ እዩ ዝምርኮስ እቲ ነገር እዚ ደቂ ኣንስትዮ ከመፃተ ኮይነን እቶም ድሮ ኣትዮሞ ዘለዉ ነቲ ቃልሲ ኸ ደቂ ኣንስትዮ የምፅውድ እዮም ነተን ምስኦም ዝነብራ ዘለዋ ደቂ ኣንስትዮ ኣንስቶም ይኹና ደቆም ይኹን ኣሕዋቶም ሲ የምፅውድ እዮም እንተይልካ ኣየምፅውን እዮም ምክንያቱ እንታይ እዩ ዝኸይድ ኩሉ ነገር ብምርባሕ እዩ ዝኸይድ ንስኻ ንድሕር ንበዓልቲ ቤት ካምፅኢኻያ ማሓዛ ክተምፅያ ንሳ ማሓዛ ከዓ ካል ማሓዛ ክተምፅያ ንስኻ ንጓልካ ንተምፅኢኻያ ብፍላይ ግሩፕ ኣለዋ ኩሉ ግዜ ግሩፕ ኣለዋ ማሓዝተ ክተምፅአን እያ
ንስኻ ንኣሕዋት ካ ንድሕራ ምፅኻየን ንሓትካ እንተምፅኻየን ሰንካ ነቲ ናተን ሰብ ክፅልዋይ ንመሓዙተን ክፅልዋይ ስለዚ መብዛሕትኡ ግዜ እዚ ናይ ቃልሲ ነገር ኣብ ኣኼባ ኣብ ከምኡታት ኣብ ሰሚናር ገለ ዘተኮረ ስለዝኾነ እውን ብዙሕ ንደቂ ኣንስትዮ እንተዘይተጋጌ ሰሓቢ ኮይኑ ኣይፀንሐን እሱውን ሓደ ካልእ ክንደህስሶ ዘለና ኣካል ናይቲ ንቕሓት እዩ ምክንያቱ ሓደ ሰብ እንድሕር ደኣ ኣብ ዩቱብ ሸውዓተ ክፋል ናይ ሓንቲ ተኸታታሊት ኮፍ ኢሉ ክርኢ ዝኽእል ኮይኑ ወይ ኮፍ ኢላ ክትርኢ ኮይና እሞ ትኽእል ኮይና ሓንቲ ሰዓት ኣኼባ ግን ክትርኢ ዘይትኽእልቲ ኮይና ኣብቲ ናታ ደረጃ ንቕሓት ወይከ ኣብቲ ናቶም ደረጃ ንቕሓት ፀገም ኣጋጢሙሎ ማለት እዩ ደርዴኻኒ ስለዚ ኣብዚ እቲ ክንዓየሉ ዘለና መጀመርታ እቲ ሓፈሻዊ ደረጃ ንቕሓት ናይ ህዝብና ክባብ ምባል ኣብ ስራሕ እዩ ዝፅበየና ዘሎ ማለት እዩ ህዝብና ሲ ኣብቲ ደረጃ ንቕሓቱ ፅቡቅ ይኸይዳሉ ክብል ኣይክእልና ኣሰካፊ እዩ ስለዚ ንዕኡ ምስ ገበርና ድሓር ኣብቲ ንሕና ነተን ኣብ ገዛና ዘለዋ ደቂ ኣንስትዮ ነምፃ የና ኣብ ቃልሲ ንስተን ከዓ ካልኦት መሓዙተን ከምፃ የን እቲ ቃልሲ ኸ እቲ ቃልሲ ድማ ንደቂ ኣንስትዮ ከተባብዕ ከበራትዕ ንዕአን ክስሕብ ዝኽእል ንጥፈታት ሓቋፊ ዝኾነ ንጥፈታት ኣሳታፊ ዝኾነ ንጥፈታት ንዕአን ኢምፓወር ክገብር ዝኽእል ከዕብየን ዝኽእል ስልጠናታት ድዩ ካልእ ካልእ ንዕአን ክስሕብ ዝኽእል ነገር ሲ ክትፈልጥ ኣይፅግመካን እዩ ከምኡታት የዳሉ ድዩ እንተይልና ኣየዳለውን ጌና ፕላትፎርምታት ዳርጋ ንሓደ ክፋል ናይ ሕብረተሰብ ንሱ ድማ ንደቂ ተባዕትዮ ዘነፃፀረ ይመስል ማለት እዩ ስለዚ ንሱ ድማ ምናልባት ኣይስሕበንን ክህሉ ይኽእል እዩ ማለት እዩ ስለዚ እቲ ኣብቲ ቃልሲ ዘለዎ ኣብቲ መሪሕነት ዘለዎ ኣብቲ ጨንፈራት ናይቲ ቃልሲ ዘለዉ ነዘን ደቂ ኣንስትዮ እዚአን ንምስሓብ ንዕኡ ዝምጥን ንዕአን ዝምጥን መንገድታት ንዕአን ዝስሕብ ንጥፈታት ንዕአን ዝሓቁፍ ነገራት ከምፅለዎም እቶም ኣብቲ ቃል ሰዓትዮም ዘለዉ ደቂ ተባዕትዮም ከዓ ናብ ካልኦት ደቂ ኣንስትዮ ከየነፃፀሩ መጀመርታ በተን ኣብ ገዝኦም ዘለዋ ደቂ ኣንስትዮ ክጅምሩ ኣለዎም እቲ ምምፃእ ማለት እዩ ብድሕሪኡ ኣነስ ደቂ ኣንስትዮ ውሒደናና ክትብል የፀባቀልካ እዩ ማለት እዩ ብኸም እየ ክመልሳ ዝብል ንኪ ኤክሰለንት ሰማ ቡ ተወሳኺ እዋ ትዝግለፅ ገሊፃቶ እንዲያ ማለት እንታይ እዩ መሲልካ ኣመፃፃና ክንሪኦ ክንክእል ኣለና ተሳትፎ ደቂ ኣንስትዮ ውሒዱ ክንብል ከለና እንታይ እዩ ኣባና ኸ ማለት ከምዚ ኢላቶ እያ ሰሓብነት ትብል ኣሎ ኦኬ መጀመርያ ተጓነት ሰይቲ ያ ኣብዚ ወፅዓ ቀዳመይ ተበዳሊት ክኣሰያ ቀዳመይ ተጠቃዒት ክኣሰያ ዋላ በቲ ምስቲ ስርዓት ይኹና ዋላ ብደንበ ፍትሕና ሃሉ ቀዳሞ ተጠቃዓት ንሕና ኢና እዚ ግን ንቕሓት የድልየካ እዩ ድሓር ነብሰ ምትእምማን ዝበሃል ኣሎ ተፀባያይ እንድሕር ትኸውን ኮንካ ኩሉ ግዜ እንታይ ካ ትኸውን መሲልካ ተጎታታ ይኻ እዘን ደቂ ኣንስትዮ ካብቲ ናይ ግዜ ሰውራ ዝነበረ ኣብዚ ሕጂ ንድሕሪኢናዮ ከም ሕብረተሰብ ብሓፈሻ ወዲቕና ኢና ማለት ከም ሕብረተሰብ ብጣዕሚ ኢና ወዲቕና ለና ተሃሲና ኢና ብኩሉ ነገር ደቂ ኣንስትዮ ጥራይ ኣይኮናን ክንሪኦ ዘለና ኣብ ናይ ደቂ ኣንስትዮ ውሕዳት ከማንኮ ይኮና ናብ ደንበ ፍትሒ ዘለዋ ደቂ ኣንስትዮ ብዙሓት ኮይነን ዘለዋ ብዙሓት ተቃለስቲ ኣለዋ ብዙሓት ተባዓት ኣለዋ ብዙሓት መምሃራና ኣለዋ ሕጂ ምናልባት ኣነ ወይ ሰሙ ወይ ካልኦት ኣብ ማስ ሜድያ ውፅኢና ስለንዛረብ ስለንነጥፍ ንርአ ንኸውን ብዙሓት ኣለዋ ስንቂ ናይ ዘቃልስእ ዝኾነ ክቃለሳ ዝፀንሓ ጌና እውን ደኺምና ከይበላ ዘቃልሳ ብዙሓት እየን ዘለዋና ስለዚ ግን ብሓፈሻ ክንሪኦ ንድሕር ኮይና እታ ጓል ኣንስተይቲ ኣብ ናይ ንፁፍ ነገር ትደሊ ደላ ኮይኑ ስማዕ ኣሎ ንዓይ ካብቲ ሓደ በዓል ክስቶ ክማን ወፅአንስ ነዚኣተን ከማን ክትሕዝቦ እንደይትኽእሉ በዓል እዚኣተ እንዳተፃረፋ እቲ ነብስኻ ምዕቃብ ድበሃልካ ኣሎ ኣብ ደንበ ፍትሒ ጉድለት የለን ማለት ኣይኮነ ሽሕን ሚኢትን ጉድለት ኣለና ነተናብኡ ዘለዋ ከምቲ ዝድለ ንላዓሊ ወፅየን ኣብቲ ዝብፅሓ እንተ ዝበፅሓ ነይረን እተን ዝቃለሳ ዘለዋ ከምቲ ዝድለ ክብሪ ዝወሃበ ነርቶ ድኾኑ በተን መቓለስተን እተን ዳሓረወት ውን ምመፃ ቀዳማይ ዳሃሰየና ደሎ ውን እዚ እዩ ሕጂ ግን ነዚ ፈንጢስና ዝወፃና ብዙሓት እንዲና እተን ምስ ቁስለን ዝነብራ ዘለዋ ከዓ ኣሸሓት እየን ነዚኣተን ክንርኢ እንድሕር ኮይና ክንገብሮ ዘለና እንታይ እዩ እስከ ንዳህስስ ከምኡ እንዳበለና ኮሉና ግን ግዜ ይቅድመና ኣሎ እዚ ስርዓት ኣብ ርእሲ ርእሲ ይቀትለና እዩ ዘሎ ከም ሕብረተሰብ የፅንተና እዩ ዘሎ ካብ ጓል ኣንስተይቲ ካብቲ ዘላቶ ንኸይትስእ ብኩሉ ትድቆሳላ ክንገብሮ ዘለና ሓንቲ ነገር እንታይ ኣብዚ ናይ ደንበ ፍትሒ እተን ዘለና ማዕረ ኮይና ወፂና ሕድሕድና እንትሕር ተኸባቢርና ነቲ ዘሎ ቃልሲ ክንቅልሶ ንኽእል ኢና ዝብል እምነት እዩ ዘለና ይቕለስ ኢኻ ስለዚ እታ ጓል ኣንስተይቲ ስለምንታይ ዝየላ ዘይኮና ክንብለና ኣነ እንድሕር ከምኡ ኢላ ሓቲቱ ተባዕተይ ከታ ኮይኑ ደየለ ኢልኩ ምክንያቱ ህላውነት ናይ ደቂ ተባዕትዮ ወይ ኣሎ እንድዩ ግን ከምቲ ዝድለ ከይሰርሑ ኣለዉ ድዮም እንድሕር ኢልና ካብ ደሰርሕ ድፃረፍ በዝሑን ክብልካ እዮ ክምልስልካ እዮ እጂ እቲ ኣባና ደሎ እቲ ባላንስታይ ይመስል ወይ ኣካየዳና ከመይ ኢና ዘለና ንሕናቶም ኣብ ደንብ ፍትሒ ዘለና ሲ ኣብ ከመይ ኩነታት ኣለና ኢና ክንፍትሽ ኢና ዘለና እምበር ደቂ ኣንስትዮ ከምዝድለየ ኣለዋ እንደይኮነስ ኣለዋ ክንሪአን ግን ኣይከኣልናን ዝብል ክምልሳ ይደሊ
Nice, excellent. مزبت حاس أو خلنا نعطيها استخدم بلا بزعم هذا كنستيو بزح صار في رخوة مفرح صاطي من يورداني كل زي نروينا زيون حدا كم خنات خون خليه نزخ بدهه نزخ صبره برتعان كريا لو معلتي strengths نعطين كريا بلاس نسون كم زي زقبر وعيسى نفسنا صارفون كله تبدل لايف تحي كهرنو مستخدم مات أن كم بركهم وان كل ده لايف تحي حبون أن كخون لكن إيش بزخية سنة بده وي كي فرحة مثلاً طايسنا يعني إحنا ن مثلاً هزبن كعلى سون توسخي مبري في لايز زور نصاتن من فرحة نصرفن نعون بخميك صبره برتع عن كريم كم زي أبزت بلوز الله السودانويت كان رينا زي أبسكرين سقطها زقط لك أبسكرين ريا زلنا زي أيكانيك زخونت ناي ديمونستريشن ناي سودانيا نقول دكانشتيو توكل فلت زخونت حاولتيا أمين ناي ديمونستريشن أيكانيا ملكت ويسيمبول زي أسخن يخن كل ما عالتن دكانشتيو تبرت عزلخن على سات راي دكانشتيو زخونت متي دم بفتحون إنرجي إنجين كون كنون زلخن يخن سو بنحط كنا بنتون توسخي مسك زيادة ولا زلنا متي كل سقطها خن صبرو كصبرو انتهيت بارات عين وانتهيت بلان مالت انا روح قدمك فيبري يا نبغى اسمه كاب سب ناب سب نفلا لينا تسفي حوي ونياتو عمن قونا بزوح تحتنا دك انستيو علوا بزوح شجر بزوح عمت بزوح مكرا تشكيمن عمن قد تتسدات كم تخلق زين زاربو كم توم لك تبعتيو من الباتون لقليهم عمت أبقى كلاتن تسيران جن كان زنا سدت نبرة سلين دا بنا زحل فوزن لوا مالتي نقول تسيران يخدر لوا زين دك أنستيو زين اتناتن تريجر بوينت ويكاتي نا أن سمعتن زسبر النجار كتعرف عن كل وقت أو رأيت بينني همانياتو مبزحت إنزين زبلا كذا لخو أحدي اتي كراخ بوز جب حاجز ناي ترابي يخون ناي كونسلينج أي رخ بانك سبحتش مبزحته أتين سدتيون أبكل بثبت نام نبرة أتين قلين التفن سدراجيرن نبدك أن مقلي أتين دك نفسن كي ألي أن نفسن كي حوياء بس لا تتنجينا حدش مكلو مالتيو سدرا مسريتان سدراي ألي الله حنكس نبلا مالتيو زي كلان كلو نبع لنقودو أتم كلو مالتيو زين سبات زين كبزة حليفو سدرا بيتان أبعدين دات أورا أبزي سدرا مسريتان دك أن دعبيا حرارن دعليا سناب راس دت مالتيو أبقى لسقى أخن ساتفين إن كأثوان كلوا ولا أنا حساب في اللي مزقتم بزعبان بس إحنا قريب صحف نخلو قدك تبعتي وزي بحال نقدر قدك نستيو قني بحال like I can't sexist زخونة comments أبدك نستيو خون كلوا مستبهلنا زتحا حزيلة يي أنا ز كم دعنتو يدبل كها ولا نستيتين بزح حدك تبعتي حواتنا أب حدر أب كشنا أب جزائي بوتا إلوم يمزامنا مس أما بوليتيكا كتنتف بدرجة مريحنة مخا بدرجة أكتيفيزم مخا بدرجة تقاوم مخا نبزو حد كابعتاتهم ألرجي قبر لهم مانا سي أي سامع معامنا أي كباب لهم شعو اندهر بقال اندهر أب ناي كتعمد رخويون أفتناي كومنت موحا حاب مسرح ويون ناي حساب في اللي كقات من كله أب كند بحساب انتا يقدمون بسيلكا السخص زيت مرعوي يبلوخا what what انتي خمر عودة انتي ملكتك هذا انا هي من مرعوي ذا مالسي نسو نعيد ملكتني مرعو دي من مرعو نسو نبعلو حج انتي مسير كان قل قل يا سبات انت من مرعو كمزي حبي معرفي دمسلو like ان شاء الله كبك انا مود اتا peak of achievements كمزي ناي سوغا ما فاشلو ده حلف ناقاري ناعي كم سمار مالسي انا هو نوز اي فيلتني سبز كومنت سحفلي لو كنت مرعيت اخوينا وانت فيلتني انا كنغري كون كنت مرعي اي تمرعاني لسك نغري كون كون اي ملكتو سلاس هنا كان صوص حدر كنيت قبل تمرعي قال لي سحفل كان حوينا عباو تخاف زين بعتي هدي قال لك الو كم زي بتعمل صبرك على صرفتاتي تصرفوها هجي نخلي ود تبعتك ام زي تصرفو وناي بقلقنا تصرفو تصرفوها خلو نتا قوالن ستيتي
أنا يرد أمي لي أحس بنه كلاتنا خمتز بالكوخة كلاتنا traumatizedنا كلاتنا حنقولنا ببسالات سملايو أي تفوسنا أي تحوسنا أي من أي حونا سلزي نعم روح لوماتي ما يلك حسن نعم روح ممكا أبزوح نقري زقاقا نقنا أتباح لخ أي حاجة زنا أنت بدحري دمت تبعته وحيلي تبعته ولقلنا قلي قلي سرت وصل الزخون حجي كم يلو خزارب كلون أخي سبركاي كده حكي رسخايم زدنو نوخا حتى تزرفو خاسي مالت أنا سمهار كنسي سمهار قبل سلاسي أبستوكولمي نبر أبستوكولمز نبر سبي فلت أنا خنسي كل إذا أنت يتصحفها فيسبوك بزعبا دي ناتي يتصحفو فيسبوك سلازخونا كيبورد سلازلاتهم يتصحفو زانتا باقها مالتيو قلق قل الأحواتنا إذن أقرزي تقل الله إذ سبرا مهنياتو نعوء كتاورالو زخلا وشت أوي تحسوي تنحن بزيبو تقاسي لنا إندز أنحا وشت أن قدو إبلك اللخو دحار نحر حدا ورد تبعتاي متى إلو سخدامو خمزن ديخي ليبيوين كمس قوبرو خقل قل انتيلوا ذا سبزي حوايكو أبزكس سكوي حوا سكوي بروتكت خقبرانيرو أبو خماني السكوي أجوخي حافتي لكو سلاخ زنن زقبونيرو نسو حالي فوقن بعلو ونسنري تعاية كمو خبلان كلو زي سب نفسو شال ميديا ونايتخل كلنا سبارة توتالي سلزي إذن أقرات زي نبزو حتى حتنا سيرو مورالن كسمن غلالا هميخو أبكزا خوف كمزبلا كمزحبقا نايك ألس مورالين كمز السبر جيرواني زي قبر ويكونا سلازي تقل بيتهم تكنستي وحدة اللو أخبلون كلاو نتنا تاتهم ما نرسكا نتنا تاتهم أكايدا أزرا ربا قطعتاتكا يهي يسوودو يري إيوودو إلي إذا حاتت مالتي سلازي كلو نقر تملالا سلازي خونس إتن إحنا نقبرو نقر عدو يخون لزن أحد ناس زترفن زلو كابتك ألسي إلومكا انت حاسبو تصبو يوم مالتي نايس مالت تخطب لو تسأل حس كأنزا خلنا عنديو حجي بشانخ ناي سمهار زولتو أنا بشانخ أدو خوي نخ أحمد زلحا أنا تمرعيز ولد كون دك إيرلو أنا أبنت حجي بنفسي أكغيد بسانكي أبزناي مقوام بمقتاوي تم نسرعات ددقوف ما نقدفو ويك على قلقلو مساقا مقال استخازنا غورو ويك أزنا برا بحاسب كتفالة تخيلها دك خان نعخانا بماس ميديام تيو وقعدا قاند حردو أطبخا خوينو تايسم عندك خا يا بريسيس بدعه مفتهني قدامك السنه نحنا كم دقنستيو مسغزاناي تن دقنستيو نبها نمرعو اي نمرعو نولد اي نولد قدامك السنه مسدراناي حنت غوان سيتي ندحرك قالس وطيا زو هاباشم قدامك شورمطايت با يا اجي شورمطا ندحرك هنا اتد شورمط دلهو ود مساله يكون سلامتاي غوان سيتي تراي بخم يتقن وازبل حساب نزي اول حدد ملسا يلا اي ملسوني نعاقن فوانس كم زيخي حدق زيس نقر من قد يسمو تفلت يخلهم تفلتهم أبز ما سميداس أنا دي تتعرف كون نقر والا حاجين كسابزا سعزي أمالتي حدسي عبسا وأيو نغست ما هاتيني لو تعريفنو الدماء تسانا تعرفي احنا قرأ كاريت بوزحات ينكا نعيس حرائي عمس وليدة خمان أملاق مسجن تنزي ولدا دك أنو سيخة تايسمعنو بغمزغة كندي دك أنو سيخة ما سميداس أفيا ويكا عكابك ألسز إليا نقال سيلن ادمي انزو في اديتات كلواني ما حنت ده سلسة قالسات مهد ما ادمي اسلا زحلفة ادمي اخي حاليفو اي تولدني اخي كساب اتي قالات نختدوق موين بتعامي لحفراكا بتعامي اتسايا في ازمات انا نازين تياركا خد كيد كلها ابسد رخا خات مدسل جبناتي اي رخي دولهاني كامزن دات ارو فخوسي نين تحقري اختك قالسي أبزح جناي جيسن زقاط أمس بتعم حماق نيور بقى بتعم حماق سألنا يقولي تزرقحو تقول تصحفك حق إني هو تزغون كذا تليخ كاب كم زولي راتا الصغ خمزي أخي نتان قولي مالتي هجي تندك إيه كتاي سمع أنا سيرو يا خي لالو الساتن كخمي جيران حجي نزهز بز كنك قالة سينا ولا أيبلاني نما أنت قالة سلاخي تاي قردسك نعاقة تتعرف كسنعانا تتعرفي كخفة لسلزور لوقل نخف لنا ودي سب تسوي ويك اب تيت هاري مو طري يكون انت تسوي تو ادمين انا سوى لنا كيزين انا سوى لنا سمهر ايش تيا تما هيرا دلاي خت قبر عبد الله خت بتح قباني اي دليتين كنك تنك انا نايس قال يا خمانكو
ሶሙስ ክሪኣ ከለኹ ወይ ከም በዓል ሰምሃር ክሪኦ ከለኹ ይስማዓኒ እንታይ ይስማዓኒ መሲልካ? ንሕና ኣብዚ ቃልሲ መፂና ቅድሜና ዝነበረ ኣይከበራ ንሕና ኣቲና ኣይከበርና እሳተን ከዓ ክፀረፋ ከሎ ትሪኢ ከለካ እንታይ ኢና ንኸውን ዘለና ኢካትና ግን ከዓ ክስገር ስለ ዘለዎ ኣስግረና። ስለዚ ንምንታይ ኢና ንሕና ንዛርቡ ኣለና ሎ መሲልካ? ነተን ኣብ ገዛ ኮፍ ኢለን ዘለዋ ካብዚ ኩሉ ርሒቐን ይርዳኣኒ እዩ ተቓንዘአን ግን ከዓ ክሰጉርኦ ኣለዎ ክስበር ኣለዎ እቲ ስቕታ ክስዓር ኣለዎ። ቀዳማይ ቀታሊና ስቕታ እዩ። ጓንሰይቲ ዓመፅ ኣብኣይ ድመፅእ፣ በደል ኣብኣይ ድመፅእ፣ ሓዘን ኣብኣይ ዝመፅእ ኩሉ ነገር እንድሕርቲ ምስኣ ዘሎ በዓል ቤታ ወይከዓ ብሓንሳብ ክነብሩ ኣለው ዝፈላለየ ኣሎ ምስተፈላለየ እንድሕር ኣብ ደገ ወፅኡ ንዓ ድሃርማ ኮይኑ በትናታ ድኹም ጎና ድፀርፋ እንድሕር ኮይኑ መን ዳ ኣሎ ሓወ ክኾነ ሓደሓደ ግዜ ኮ ትብል ኢኻ ክፃርፉ ከሎ ኣደደ የብሎም ኢኻት ኣነ ንሓደ ተባዕተይ ክፀርፍ ከለኹስ ኣቦይ ክዝክር ኣለኒ፣ ሰብኣየይ ክዝክር ኣለኒ፣ ወደይ ክዝክር ኣለኒ፣ ብዓብኡ ከዓ ሕብረተሰበይ ክዝክር ኣለኒ። ኣብዚ እዋን ክንሪኦ ከለና ግን ኣዲኦም ዝፀርፉ ኣቦኦም ዝፀርፉ ሕብረተሰቦም ዝፀርፉ እዮም ዘለዉ ካበይ መፂ ድሕ ንኩሎም ግን ኣይኮንኩን ክንደይ ኣሸሓት ከዓ ኣለዉ ቁንዓት ናብቲ ሓቂ መንገዲ ክመፅ ዝደልዩ ኣብ መፃፃና ኢና ክንሪኦ ዘለና። እዚ ስርዓት ንዓና ቀዳማይ ዝሃሴና ባህልናን መንነትናን ኩሉ ነገር ሕጊብና እዩ። ክንቃለስ እንድሕር ኮይና ሕጂ ናብ ንቡር ክንምለስ ኣለና። ክንስዕሮ እንድሕር ኮይና ነስርዓት ናብ ንቡር ኢና ክንምለስ ዘለና እቲ ክብርታት ክምለስ ክኽእል ኣለዎ። ነዚ ግን እዘን ወፂና ዘለና ንቃለሶ ኣለና ክንቃለሶ ኢና ነተን ኣብ ገዛ ዘለዋ ምስ ቃንዝአን ምስእህተአን ከዓኒ ንሕና ድምፀን ኢና እዚ እያ ክብላ ዝደላ ኣ ማለት ተዛሪብካ ይወድኣኒ ብዙሕ ነገር ስለ ዘለና ብጣዕሚ እዩ ዝገርመኒ እንታይ ዓይነት ስንፍና እዩ ከምዚ ዓይነት ኣነዋር ዝኮነ ፅርፊ ካበይ ዝመፀ እዩ ዋላ ክትሰምዖ ኢካ ክትፀወሮ ዘይትኽእል ዝያዳ ዳክተብርሆ ፀኒሕኸን ኢኸ እምበር ዋላ እቲ ባህሊ ንዚ ተሰኪምዎ ወይ ከምዚ ማእከሎከምዚ ዓይነት ሰባት ማእከሎም ከለዉ ውሱቅ ክብል እውን ዋላ ብታ መፃኢት ኤርትራታ ዲሞክራሲያዊት ወይ ሰላማዊት እንደልያት ኣብ ሕልምና ምስታይ ንብላ እውን እዚ ባህሊ እዚ ቀዳማይ ክስበር ዘለዎ እዩ። ምክንያቱ እዚ ምዕራባ ዓለም ትሪያም ደቂ ኣንስትዮ ሓደ ዓይነት ኣክቲቪቲ ወይ ንጥፈት ወይ ፅቡቅ ዝኮነ ፀብለልትነት ኣብቲ ሕብረተሰብ ከሪኣ ከሎ ብጣዕሚ እዩ ምተባዕ ዝረከብ ኣብናትና ካ ብኣንፃሩ ኣዝዩ መፅቃል እዚ ዋላ ብታ እንደልያ መፃኢት ኤርትራ እውን ኣዝዩ ክስበር ዘለዎ እዩ። እሱ ከዓ ልክዕ ከምዝትገብሮ ዘለኹን ዋጋ ብምክፋል እዩ ዝመፅእ እሱ ነዚኦም ከምዚ ኣዝዮም ሰነፋት ከም ጫማኽን ከማን ዘይኮኑ እዚ ነቲ ዘይሃብኩንኦም በዚ ዘለኹን ብርትዐ ነዚ ክሰብርኦ ዘለኹኖ መስመር ባልሰት ክፅሉ ኣነ እውን ኣዝዩ ዝለበ ንኩለን ደቂ ኣንስትዮ እውን በዚ መዳይ እዚ ከተባብዕ ወይ ዘለኒ ሓሳብ እውን ከምዚ ናክትክን ክገልፅ ደልን ሶ ናብ ካልእ ንምቕፃል ምስ ብርጌድ ንሓመዱ ዝተሓዙ ብዙሕ ፌክ ኒውስ ወይ ፌክ ዝኮነ ዜናታት ወይ ኣብ ፌስቡክ ኣብ ካልእ መራኸቢ ሚድያታት ይወፅእ እዩ በዚ ገንዘብ ሓሳባ ገንዘብ ኣዋፅኡ ዝንበርጌድ ንሓመዱ እዩ ከምዝባ ከምትባ ገለ ዝብል ፌቡ እውን ኣብ ናሃትኪ ፌስቡክ ሸር ዝገበር ክሪአ ነረ እዛ ትስዋይ ተሓቶ ኣምፅያ ሶ በዚ እውን ሰብ ከይደናገር ስቡኡ ሓበሬታታት እንታይ ኣሎ ቅድማ ክደሰሙ ዚአ ብዙሕ እንዲ ክፍጠር ንርኢ ኣለና ጌና እውን ክመፅ እዩ ኣብዛና ሕና ድወፀት ግን እንታያ ጌጋ ነራ መሲልካ ቅድሚ ንሕና ምፍላጥና ሲ ካልእ ሰባት እዮም ዘርጊሑማ እታ ጌጋ ኣብታ ናይ 2008 ኣብ 2009 ክብል ናይ ዕዩ ተጋጊ በሪ እቲ ካልእ ኩሉ ትኽክል እዩ ነይሩ ክሕግዝ ኢሉ ዝሓሰቦ 2009 ኣብ ክንዲ ዝገብሮ 2008 2009 ገይሩ እቲ ካልእ ናንበርጊን ብምሉእ ትኽክል እዩ ነይሩ ሕጂ ግን እንታይ በዚ ዝገንዘብ ከዓ ተኣፋፊ ስለዝኮነ ብከምኡ ከዓ ስለዝተዳሃልና ቀዲሞምና ዘርጊሖሞ ፀኒሖም እንጂ ኣነ እውን ግድን ከማ ክገብራሉ ምክንያቱ ኣብኡ ስለዘለኹ ድሕር ስቂኢልካ ሪኢካዮ ግድን ኢካ ክትእርሙካ ኣለካ ድሓር ግን ኣውፅያ ምክንያቱ ነቲ ክርኢ ዝፀንሐ እዚኣ ሓንቲ እያ ወል ሓንቲ ፍልል የብሉ ንምንታይ ከከምኡ ይግበር ኣሎ ንድሕር ኢልና ፀላኢና መንዲ ፀላኢና መንዲ ፀላኢ ከም ደለና ንድሕር ንፈለጥ ኮይና ግድን ይኸም ክመፅእ ወረ ብርጌድ ንሓመዱ ኮይኖም ምስኦም ክኣትው እዮም ኣብ ዝኮነ ዝግበር በዓላ ዲገለ ቀዲሞሞም የእማን ክድርቡ እዮም ምክንያቱ ንዕኦም ክብልልዎም ስለዝደል ነዚ ከመይና ክንጥንቀቀሉ ዘለና ኢሉ ኣሎ እዚ ናይ ገንዘብ ብዙሕ ነገራት ትሰሚዕካዎ ከምዚ ኢሎም ኣውፅኦም ኣለዉ ገለገለ ግድን እዮም ከምኡ ክገብሩ ግን ከዓ እትዮም ናይ ገንዘብ ወከልቲ ዘለዉ ብደረጃ
ብናታቶም ብድሌቶም ክንሕግዝና ዝበሉ ኣብ ኩለን ኩርናዓት ዓለማት ኣለዉ። እሳቶም ውን ወፂኦም ዝዛረብኹም ዝቐረባ ግዜ ኣለዉ ወከልቲ ገንዘብ ዝዋፅኣሎም ኣለዉ። ድሕር ንክስቶን ንክስቶን ሂብኩሞም እዚኦም ወከልቲ ኣለዉ ድሕር ተባሂሉ ዝበለፀኻት ህዝቢ የብል እምበር ዘይባሃል ውን ኣይኮነን። ግን ከኣኒ ክንጥንቀቀሉ ደለና ብፍላይ እዚ ብርጌድ ንሓመዱ ንዕኡ ሽሙ ንምብላል ተባሂሉ ንድሕሪት ንክምለስ ተቃልሲ ተባሂሉ ብዙሕ ነገር ክግበር ከኣል እዩ። ነዚ ግን ክዳለወሉ ክኽእሉ ኣለዎ ንሕና ውን ንስኣቶም ኮይና ክንዳለወሉ ኣለና። ከመይ ጌርና ንዓብሶ መን መቓልስቶም ክፈልጡ ኣለዎም። ክኸዱ ከለዉ ኣብ ድኾነ በዓላት ወይ ከዓ ሰልማዊ ሰልፊ ዝግበር ድዩ ዝኾነ ነገር ንድሕርሃልዩ መካይቶም ክልዩ ኣለዎ። እሳቶም ዘይፈልጥዎ ወይ ከዓ በትናታቶም ኮድ ዘይከይድ እንድሕር ምስኦም ሃልዩ ግን ዝተላእኸ ምዃኑ ክፈልጡ ክእሉ ኣለዎ። ከምዚኦም ክዕርይዎ ድኽእሉ ኣካይዳ ደሞ ተቃውሞ ሕጂ ክዕረ ኣለዎ ክግልበጥ እዩ ዘለዎ ከም ብሓድሽ ካልእ ነገር ኣካይዳ ንከይድ ንክእል ኣለና። ዋላ ኣነ እንድሕር ምስሰሙ ዝኸይድ ኮይኑ ኣነ ንሰሙ ንፋለጠሉ ኮድ ክህልወና ኣለዎ። ሰምሃር ኢላ እውን ክመፀ ንትኽእል እያ ሓንቲ ወይ ከዓ ንዓ ፌቨን ኢላ ክመፃ ትኽእል እያ። ኣብ ሽወደን ኣሎ ኣነ ብጀርመን ኣለኹ ደው ኢላ ኣነ ፌቨን እየ ክትብላ ትኽእል ሕጂ ኣነ ዋላ ድምፀይ ንዓይ ድማሳሰል ንሰሙት ማሳሰል ድምፂ እውን ክመፅእ ትኽእል እዩ። ኮድ ግን ክህልወና ኣለዉ ሕድሕና ብደንበ ፍትሒ ዘለና ባዕልና ንሰማዕሉ ንፋለጠሉ ኮድ ክንገብር ኣለና እየ ዝብል ኣነ በዚ ንድሕር ከይና ጥራይና ዝኾነ ነገር ክንዓብሶ ንኽእል። ሰሙ ተወሳኽተለኪ ንሱ እዩ ዋላ እቲ ከሕልፎ ደለየ ዝነበርኩ መሕፀንታ እውን ኣቕሪባቶላ ኣነ ኳዛ ትብላ ፀንሐ ሰብ ኣይፈለጥክዋን ግን ኣነ ክሳዕ ዝፈልጥ ማለት እዩ ኣብ ግሎባል ይኣክል ብሽም ንዕኦም ተባሂሉ ዝተዋፀአ ገንዘብ ኣለዎም ኦልሬዲ እውን ሓቢርናዮም ኢና ማለት እዩ። ኣይ ቲንክ ኣብ ናይ ተፈታዊ ቶክሾው እውን ተዋፂኢሎም ነይሩ ወይ ኣሎ መስለኒ ተዘይተጋጌ ጌጋ ይክላለ ካልእ ግን ካብ ዝወፃኢ ኣነ ዝፈለጥክዎ ነገር የለን። ብስኻ ለመጠን ከም ዝበልኩሞ ሓደ ነገር ሓደ ምዕባለ ክመፅእ ከሎ ብኡ ክጥቀሙ ዝደልዩ ውልቀ ሰባት ኣለዉ ምሻለካ ገለገለ ሰባት ንምሕጋዝ ኢሎም ክኾኑ ይኽእሉ እዮም ገለገለ ከዓ ሰብ ግዜ ከዓ ስኢልካ ንረብሓ እውን ክኸውን ስለዝኽእል እቶም ናይ ነፍሲ ወከፍ ሃገር ወከልቲ ገይሮም ስለዘለዉ ንሳቶም ጉዳዮም ብዕቱብ ክከታተሉ ክኽእሉ ኣለዎም። ከምዚ ፌቡ ትብለካ ዘላ ኣብ ብዙሓት ሃገራት ብዙሕ ነገር ርኢና ኢና ክጥንቀቁ ክኽእሉ ኣለዎም ንዕኦም ተመሲሎም ንዓኣቶም ኣብ ዘየድሊ ነገር ከውድቁ ዝለኣኹ ሰባትን ክኣትዎም ስለዝኽእሉ ማለት እዩ ብጣዕሚ ጥንቃቐታት ክግበር ክኽእል ኣለዎ ማለት እዩ። ሕጂ እውን እዚኦም መንእሰያት ብብዙሕ ነገር ዝተሻቀሉ ብብዙሕ ነገር ብናይ ስድሮኦም ኩነታት ሕጂ ብፍላይ ብጣዕሚ ኣብ በቃ ኣብ ኣሕዛኒ ዘሕዝን ስምዒት ዘለዉ መንእሰያት ስለዝኾኑ ገለገለ ኣካላት እውን ነዚ ነገር ዝመዝኒዞም ኣብዘይ ክስተዮም ከእትዎም ይፈርሒ ኣነ ማለት እዩ። ስለዚ ብዝተኻእለ መጠን ከምቲ ዓንተ ወይ ዝበልክዎ ነቲ ንሳቶም ክገብርዎ ዝደልዩ ነገር መሐለውታ ዝኾኖ ሕጋዊ ነገር ክገብሩ ክእሉ ኣለዎም። መጀመርታ ነገር ሽፋን ክህልዎም ክኽእል ኣለዎ ሕጋዊ ሽፋን ሕጋዊ ነገር ክገብሩ ክእሉ ኣለዎ። ኣብ ናይ ሽወደ ኣነ ሕጂ እውን ንህለው ከዓ እምኒ ዝበሃል ዝደርበየ ኣባል ብርጌድ ንሓመዱ የለን። ኣብ ትሕቲ ዝኾነ ይኹን ኩነታት ዝኾነ ይኹን ህግደፋዊ መፅኡ ንዓይ እምኒ ደርቢኹም ክብለኒ ዝኽእል ሰብ የለን ኣይደርበዩን። ንሳቶም እቶም ህግደፋውያን ምስተላኸፍዎም ሰብ ምስሃረምሎም ኣብ መንገዲ ፀኒሖም ግን ትሪገር ገይሮም ስምዒቶም ተንኪፎሞ ማለት እዩ። ስለዚ ከምዚ ጌርና ንመንእሰያትና ከነተሃዳድኦም ክንክእል ኣለና። ያ ስምዒቶም ውዕውዕ ስለዘሎ ንጠቀመሉ ነእትዎም ውን ክኸውን የብሉን ኣነ ይቅበሎና እዩ። ምክንያቱ ሽዑ ኣብ ሕጋዊ መስርሕን ኣብ ገለን ብላክሊስትን ገለ መለን ምስ ወደቁ ኣነ ይኮንኩን ሂወቶም ክነብር ኣሎም ንሶም እዮም ክነብርዎ ሂወቶም። ስለዚ ንሕና ኩሉ ግዜ ንኩሉ ነገር ኣብ ግምት ኣእቲና ክንሰርሕ ክንክእል ኣለና። እዞም መንእሰያት ሪስክ እዮም ዝወስዱ ዘለዎ ዓብ ሪስክ ነቲ ዝኣምንሉ ነገር ምዃኑ ይፈልጥ እየ ግን ብኩሉ ነገር ከምቲ ዓንቲ ፌቨን ዝበለቶ ኩሉ ዘድልዮም ዘበለ ሕጋዊ ድዩ ከምዚ ክብለካ ዝፀናሕ ኩ ዲፕሎማስያዊ ድዩ ካልእ ካባና ዝድለ ዝኾነ ይኹን ነገር ብፍላይ ከዓ ሞራላዊ ክንበቀሎም የብልና ኣብ ጎኖ ፕላስካ ምስኦም ክንከውን ኣለና ክንገድፎም ውን የብልና። ኣነ እዚኣ ሕጂ ቀንዲ ንዓይ ብዝያዳ ዘተሓሳሰበት ንዋላ ኣብዚ ናይ ስቶኮልም እውን እቶም ዓበይቲ ተቃለስቲ ኣይመፁን ከምቲ ዝተፀበና እዮ ግን ክንመፅእ ኣለና ምስኦም ኣብ ጎኖም ጠጠው ክንብል ክንክእል ኣለና ምስኦም ክንወጥ እቲ ንዛረቦ ኣብ ሶሻል ሚድያ ስኢልካ ንፅሑፍ ክኸውን የብሉ ብኣካል ክንርከብ ኣለና ኣብቲ ቦታት ምስኦም። ስለዚ ብዝተካእለ መጠን ነዚ ነገራት እዚ ኣብ ግምት ክነቱ ኣለና ኢለ የ ዝሓስብ ንኪ ናይስ ኣብ ኣንሽተ ይኮስላ ተስፋይ ሓወር እዚኦም መንእሰያ እዚኣቶም እምነት ክረኽቡ እንድሕር ኮይኖም ክኣምኑካ እንድሕር ኮይኖም ምስኦም ክትህልዎ ኣለካ ስቅያቶም ስቃይካ ምዃኑ ክትነግር ክትክእል ኣለካ ንዓኣቶም ክተርእዮም ኣለካ እንድሕር ምስኦም ሃሊካ ክሰምዑካ ክእል እዮም
ብማዕዶ ኮይና ግን ኣይሰምዑን እዮም እዚኦም ናይ እምኒ እዮም ሕጃብ ጀርመን ዝነበረ ሶም ኣይኮኑ ተሃራሉ ዓበይቲ ሰብት ሃሪሞም ኢሎም ዛረቡ ነይሮም እንድሕር መፂኦም ዳሃርሞዎም ኮይኑ ቶም ዓበይቲ ሰባት ኣብ ክንደ ዝሓኸልዎም ድሕር በዕላቶም እምኒ ደርብዮምሎም ድሕር ብጠራሙስ ሃሪሞም እንታይ ክኾኑ ስለዚ እዚ መንእሰይ እዚ እቲ ናቱ ቃንዝኡ ክንርድኦ እንድሕር ኮይና ማዕር እዩ ንኹን ምስኡ ንኹን ንቕረቦ ዋላ ሕጂ እውን እዚ ሕጋዊ መንገዲ ምሽ ከይዳ ኣሎ ኣብታ ንገብራ ዋላ ናይ 10 ደቂቀ ዋላ ናይ 5 ደቂ መንእስያትና ኣጅኹም ወሲድኩምዎ ዘለኹም ሪስክ እንድዩ ንሂወትኩም ኣብ ፈተነ እንዲኹም ኣእትኹማ ከምዚ ንድሕር ገርኩም ግን ክትዕወት ኢኹም ንስምዒቶም ኣነሃሂሮም ውን ከምታ ዝበለታ ሶምያ ክጥቀምሎም ዝኽእሉ ውን ክመፅእ ኽእል እዮም ክመፅ እዩ ዘይመፅእ ኣይኮነን እዚ መንእሰይ ሕጊ ኣየድልዮን እዩ ስቂልካ ደኣ ኺድ እዚኦም ናይ ዳውን ዳውን እንድዮም ኣይትስዓቦም ዝበሃል ንሰምዖ ኮ ኢና ከምኡ ግን ኣይኮነን ሰላማዊ ሰልፊ ማለት ሕጊ ምልባስ ማለት እዩ ተሓታትነት ምስካብ ማለት እዩ ኣብ ሰላማዊ ሰልፊ እንዳኸድካ ከለካ መፂኦም እንድሕር ሳቶም ዕግርግር ገይሮምልካ ፕሮቮክ ክገብሩካ ኮዮም ኣመሎም እንዲ ይግደፍ ከምኡ እዮም ዝገብሩ ከምኡም ስገበርዎ ግን ምስ ዘለዎ ቃንዛ ናሃሪ ክመፅ እዩ ምትህራም ክመፅ እዩ ግን ሕጊ ናይ ሰላማዊ ሰልፊ ስለ ዘማላእኻ እሱ ተሓታትነት ክገብረልካ ክእል እየ ዝብል ኣነ ነዚኣ ከኣኒ ክንደፍኣላ ኣለና ናይስ ግዛት ኣቶ ዩ ጃስማ ዊስደም ኤንድ ኬር ናትካ ምንቅስቃስ ወይ ፖለቲክ ወይ ካምፓኒ ውመንስ ኣዘ ቤስ ዝብል ናይ ባሓቂ ብሉፃት ክንሪኢኽና ናትዩ ናትክን ብልጫ ዋላ ብትሕዝቶ ተናተናኽን ዓቕምኽን እቲ ሓይልኽን ሶ ብጣዕሚ ንኮርዕ ብኣኽን ንምቕፃል ኣብ ደንበ ደለይቲ ፍትሒ ጉድለታት ኣሎ ክእረም ኣለዎ እዚ ክነጥፎ ኣለና እዚ እስትራቴጂናትና እዚ የውደቐና ኣለዎ ይዕንቅፈና ኣለዎ ትብልኦ ገለገለ ሕፅር ብዝበለ ኣይሆብ ተረጊእኽና ንክትኮና ጉድለታት ኣብ ደንበ ፍትሒ ይረአ እዩ ሶሚቀፅለ ሶ ክእረም ኣለዎ እዚ ጉድለታት እዚ ፅቡቅ ኣይኮነን ትብልኦ እስታይ እንዲ ጉድለታት ድኣሞ ተስፊሓ ወይ ክንደይ ክትብሎ ምክንያቱ ኩሉ ግዜ ኣብ መስርሕ ኣብ ስራሕ ጊጋ ኣሎ ምክንያቱ ኩሉ ግዜ ስራሕ ስኢቤት ትምህርቲ እዩ ኮፍ ተይልካ ይትመሃርኒ ኢኻ ኣይትጋገን ኢኻ ተረዲኻን ኮፍ ተይልካ ኮፍ ዝበለ ሰብ ከይሰርሐ ዝስቕ ዝበለ ሰብ ኣይጋገን እዩ ንፉዕ ክመስል ግን ይኽእል እዩ ግን ጌጋ እዩ ዝሰርሕ ሰብ ዝሃልኽ ሰብ ዝጓዓዝ ሰብ ግን ኣብ ትምህርቲ እዩ ዘሎ ትምህርቲ ከዓ ጌጋ ኣሎ ዓወት ኣሎ ኩሉ ግዜ ማለት እዩ እቲ ጌጋታት ጌጋ እኳ ይብሎን ጉድለታት እዩ ገለገሊኡ ሰኣን ናፍልጦ ዝመፅ እዩ ገለገሊኡ ንሕጊ ሰኣን ምፍላጥ ዝመፅ እዩ ገለገሊኡ ብስምዒት ዝመፅ እዩ ገለገሊኡ ብዘይከውን ካልእ ሞቲቭስ ድሕሪት ገለመልታት ዝመፅ እዩ ማለት እዩ ሕጂ ጌጋታት ብዙሕ ክህሉ ይኽእል እዩ ኣነ ብሓፂሩ ሓንቲ ነገር እዩ ክዛረብ ዝደሊ ጌጋታት ኣብ መስርሕ ይኹን ኣብ ጉዕዞ ይኹን ኣብ እስትራቴጂ ይኹን ኣብ ኣጋባባት ይኹን ኣብ ኣዘራርባ ይኹን ኣብ ኣቀራርባ ይኹን ክህሉ ይኽእል እዩ ምክንያት ፐርፌክት ስለዘይኮና ከም ሰባት ማለት እዩ ኣብ ቃልሲ ግን ሓንቲ ክንፈልጣ ዘለና ማለት እዩ ከምዚ ብዙሓት ፀላእቲ ብሓንሲ ኣቐሚጥና ክንዕወት ኣይንኽእልን ኢና መጀመርታ ነቲ ዘለና ናይ ፀላእቲ ቁፅሪ ነውሕዶ ብጣዕሚ ተኽኢልና ምክንያቱ ዓቕምና ድሩት እዩ ሰለስተ ፀላእቲ ሒዝና ፌስቡክ ክንፀርፎም ስለዝውዕልና ንዕወት ኣለና ማለት ኣይኮነን ግብራዊ ዓወት ኢና ንደሊ ዘለና ንሕና ንህዝብና ግብራዊ ራህዋ ኣርእናዮስ ንሕና እውን ምስቲ ተፈላለዩናዮ ዘለና ናፊቕናዮ ዘለና ከም ማይ ከም እኽሊ ዝፀምዓና ዝጠመየና ዘሎ ዓድና ክንራኸብ ይመስለኒ ድሌትና እምበር ፌስቡክ ክተሃንካ ውፅኢካ ትድቅሰሉ ቃልሲ ይኮናን ከነካይድ ዘለና ስለዚ ብዝተኻኣለና መጠን መጀመርታ ንዓና እቲ ቀዳማይ ፀላኢና ክኸውን ዝግብኦ ንዓና ካብታ እናትና ንብላ ሃገር ዘሳጎግና ስርዓት እዩ ካብ ኣቦና ካብ ኣዴና ዝፈላለየና ስድራና ከይንቀብር ዝኸልከለና ሬሳ ምእታው ዝኸልከለና ምስ ሬሳታትና ከይተረፈ ፅልእ ዘለዎ ስርዓት ኣሎ ብዓድና ካብዚ ስርዓት እዚ ንላዕሊ ንዓይኒ ኤርትራዊት ፀላእ ኣለኒ ዝብለኒ ሰብ ክገርመኒ ጥራሕ ይድኽእል ምክንያቱ ሰብ ክብረቱ ኣብ ገዝኡ እዩ ሰብ ክብረቱ ኣብ ሃገር እዩ ኣብ ሃገርካ ዘየኽበረካ ስርዓት እንድሕር ኣሎ ንስ እዩ ቀዳማይ ፀላእ ኢኻ ምክንያቱ ንስኻ ነቶም ካልኦት ፀላእቲ እትብሎምን እንተኾኑ ኣብ ገዛኻ ኮይንካ ኢኻ ክትቃለሶም ትኽእል ገዛኻ ምሰው ሓስካ ኢኻ ክትቃለሶም ትኽእል ገዛኻ ከይውሓስካ ግን ነቲ ብገዛኻ ምንባር ዝኽእልኣካ ስርዓት ገዲፍካ ካልኦት ፀላእቲ ምርባሕ ኣነ ናይቶም ዓወት ዘይደልዩ ዓዶም ከምዚ ኣነ ናፊቀ ዘለኹ ዘይናፈቑ ናይቶም ስደት መቺእዎም ዘሎ ኣካላት ሽጣራ እዩ ኢለየ ዝሓስብ ኣነ ከምዝተምሃር ብንፁር ክዛረብ ማለት እዩ ኣብ ፌስቡክ እውን ብንፁር ዝብሎ እዩ ምክንያቱ ንኤርትራ ናፊቁ ዘሎ ነቲ ንኤርትራ ሰላም ዝኽእል ህግደፍ እዩ ከኣሊ ክዘርሕ ዘለዎ ቅድሚ ዝኾነ ይኹን ካልእ ነገር ማለት እዩ ስለዚ ጌጋታት ክህሉ ይኽእል እዩ ምሳይ ዘየሰማምዖ ሓደ ሰብ ክህልዎ ይኽእል እዩ ናተይ ጌጋታት ክህሉ ይኽእል እዩ ግን
ምሳይ እንድሕር ኢድ ንኢድ ልብን ልብ ተተሓሒዙ እዩ ንእሳያስ ክኣሊ ዝኽእል ወይ ንህግደፍ ክኣሊ ዝኽእል። ስለዚ ጌጋታት ዘይኮነ ዘየለስ ሕድገታት እዩ ዘየለ፣ መእረምታ እዩ ዘየለ፣ ምኽሪ እዩ ዘየለ፣ ተግሳጭ እዩ ዘየለ። ጥሪ ኢልካ ናብ ባእሲ፣ ጥሪ ኢልካ ሓንቲ ጫፍ ሒዝካ ናብ ቅንፀላ፣ ጥሪ ኢልካ ንፌቡ ከምዚኣ ኣብ ሓንቲ ኣኼባ ጌራትኒ ኢልካ ሓንቲ ስእልናታን ጠልጢልካ ሒዝካ እንታይ ኢኻ ሞ ክትፈትሕ ከም መቓል ዝተኻስ ምስ መቓል ዝተኻስ ኣብኡ ሰጢሕካያስ ፅባሕ ንግሆስ ገለ ፌቨን ተድልየካ ናይ ቃልሲ ምዕራፍ ተበፂሕካስ እንታይ ኢኻ ክትገብር ሽዑ ምስ መቓል ዝተይ ኣነ ሓዊ ዘየለማመነሉ ባእሲ ክበእስ ናይ ዓይሹ ኣይደልየን እየ። ምክንያቱ ኢድ ናይቲ መቓል ዝተ የድልየኒ እዩ ኣብዚ ጉዕዞ እዚ። ስለዚ ብዝተኽኣለና መጠን ነዚ ቃልሲ ኦብጀክቲቭሊ ክንከዶ ክንክእል ኣለና። ሳብጀክቲቭ ወሲድና ግን ምስ ደቂ ሰባት ምስ ውልቀ ሰባት ገለመለ ከምዚ ዛላታት ፈጢርና ጓል መንገዲ ፈጢርና ኣይቲንክ ቃልስና ነናውሑ ዘለና ኣይመስለኒ። ጌጋታት ብጣዕሚ ብዙሕ እዩ። ኣብ ኣገባብ ጌጋታት ይህልወና፣ ኣብ ምስላጥ ጉዳያት ጌጋ ይህልወና። ካልእ ንዓይ ሓስ ዓብያት ንረኣየኒ ጌጋ ማለት ጌጋታት ሕጂ ብዙ ክንትንትኖ ክከብደና እንዲ ንዓይት ንረኣየኒ ጌጋ ክነግረካ ብንፁር ሰባት ኣብ መሪሕነት ከነደይብን ከለና መብዛሕትኡ ግዜ መን እዩ እንታይ ድሕረ ባይት ኣለዎ ግዜ ኣለዎ ድዩ ነዚ ቃልሲ ዝኸውን ክውፈ ይኽእል ድዩ ኢልና ይኮና ንመርፅ። ኣብታ ኣኼባት እያ እንድሕር ፅቡቅ መዲሩ ሰብቲ ይምረፅ። ኣብታ ኣኼባት እያ እንድሕር ፅቡቅ ተዛሪባታ ሰብቲ እያ ትምረፅ። ኣይትፈልጣኒ ኢኻ ኮ ህግደፉን ኮ ክትከውን ትኽእል እያ። ንሰባት ኣብ ደረጃ መሪሕነት ከነደይብን ከሎና ብጣዕሚ ስክሪኒንግ ሲስተም የብልና፣ ስክሪኒንግ ሲስተም ዝበሃል የብልናን ጠቕላላ መን እዩ ትሰብ ከይፈለጥና ፅቡቅ ተዛሪቡ ፅቡቅ ምሁር ይመስል ገለ እንዳበልካ እዩ ሰብ ዝድይባ ብዙሕ ኣጋጣሚታ። እዚኣ ንዓይ ብጣዕሚ እያ ዝኽርኩሓኒ ብዙሕ ግዜ ማለት እዩ። ገለገሊኦም ሰባት ምሁራት እውን ክኾኑ ይኽእሉ እዮም፣ ናይ ዩኒቨርሲቲ ሌክቸረራት ክኾኑ ይኽእሉ እዮም፣ ዶክተራት ክኾኑ ይኽእሉ እዮም። ኣሎ ዝበሃል ቀለም ክህልዎም ይኽእል ግዜ ግን ደይብሎም ክኾኑ ይኽእሉ እዮም። ንቃልሲ እዝታት ኣጋጢሙና እዩ ብተመክሮ ግዜ ይብሎም ግዜ ደይብሉ ሰብ ኣብ ቃልሲ ኣብ መሪሕነት መሪፅካዮ ፎርማ እዩ ክኸውን ፎርማ ይኮነን ዘድልዮ ዘለዎ ነዚ ቃልሲ ድማ ግዜ ዋጋ ክሳዕ ሂወት ዝኸፍለሉ ሰብ እዩ ዘድልዮ ዘሎ። ስለዚ እዚኣ ንዓይታ ፀዕበየት ጌጋ ኮይና ስማዓኒ ነገር እያ። እቲ ካልእ ጌጋታት ኣብ መስርሕ ዘጋጥም ቴክኒካል ጌጋታት፣ ኣብ ነገራት ኣብ ምስላጥ ዘጋጥም ነገራት፣ ገለ ጉዳያት ክህልወና ከሎ ኣብ ምድላው ኣብ ዲስኦርጋናይዝድ ምኳኑ ዘጋጥም ጌጋታት ንሱ ኣቦትኡ ንከሎ ማለት እዩ። ግን መን እዩ ክመርሓልና ኣብ ላዕሊ ነደይቦ ዘለና ሰብ፣ መን እዩ ንሓንቲ ዲፓርትመንት ክመርሓልና ቦታ ነቐምጦ ዘለና ሰብ ፈሊጥና ንመርፀሉ መዓልቲ ከምፃለ የ ዝፅልያና ማለት እዩ። ብዙሕ ግዜ እዚኣ ትረኣየና ዓባይ ጌጋ ኤክሰለንት ያ ኣብዛ በዛ ናይ መወዳእታ ክጅምር እየ ተዝዓበየት ጌጋ ጌርና ክንሪኣ ንኽእል ክመርሓካ ዝኽእል ዘይምፍላጥን ዘይምልላይ እትዮም ከመራሕቲ ጌርካ ትመርፆም ብኣመዳድሮኦም ክኾነሎም በዘራርብኦም ወይ ከዓ ካልእ ነገር ርኢኻ ንሽዑ በቃ ክመርፆም ትኽእል ኢኻ። እዚ እቲ ዓብ ጌጋ ናይ ደንበ ተቃውሞ መቓልስትካ ከዓ ዘይምፍላጥ እንድሕር ሓደ ፀላእ ክንዲ ገለ እዚ ፀላእ ኢልካ ንሕር ኣቐሚጥካ ፀላእኡ ዘየነፀረ ጥራዩ ጌጋ ኣለዎ ደንበ ተቃውሞ ከምዚንዲ ኢሉ ክፀርፍ ዝውዕል እሱ ንምንታይ መስልካ ጌጋታትካ ክቆምር ስለዝውዕል ጥራዩ ኮፍ ኢሉ ኢደሎ ወላሓንቲ ይሰርሕ ንስጉ ደይሰርሐ ሰብ ከዓ ክጋገ ይክእልኒ እዛ ጎማ እንድሕር ኣብዚኣ ምሽኮፍ ነብላልና ትሪንቀሳቀስያስ ትንቀሳቀስ ኣይትኽእልኒ ንዓይ ካኣቶም ክነቕፉ ዝውዕል ዘሎዎም ጌጋ ኣለዎም ደንበ ተቃውሞ ክህሉ ዝውዕል ዘለዎ ኣብቲ ስራሕ ዘየለዎ እዩ ወይ ድማኒ ከም ተቃወምቲ ኮይኖም መሳኻ ይፀንሑ ማኒ ሽዑ ኮፍ ኢሎም ንዓኻ ምእንቲ ነቲ ደንበ ተቃውሞ ሰብ ንኸይጥምቶ ወይ ከዓ ነቶም ዝሰርሑ ዘለዉ ሰብ ምእንቲ ከይሪኦም ኣብ ምክፋእ ዝውዕል ጥራዩ ጌጋ የለን ኣይኮና ንብለና ጌጋ ኣሎ ሙሉእ ዘይጉድል ኣሎ ተዝዓ ቤት ጌጋ መሪሕነት ምምራፅካ መን እዮም ክሰርሕ ይኽእል እዩ ብቕዓት ናቱ እንታይ እዩ ድሕሪ ባይታ ናቱ እንታይ እዩ እቲኦም ኣባላት ኣብኡ ንኣብነት ኣብ ሓደ ጥርናፍ ንሕርታ ትኾንካ መትከላት ናይቲ ሒዝካዮ ዘለካ እንታይ ይመስል እስኻ ንብስኻስ ማዕርክ እንደይ ቀሪብካ ኣለካ ነቲ ቃልሲ ሰሪዕካዮ ኣለካ ዲኻ ንድሕር ተጠርኒፍካ ካብቲ ጥርናፍ ክትወፅእ ከለካ ስኻ ኳ ከተሃርሙሉ ኣለ ኣነ ኮ ዳሃርሙ ኣለኹ ንሕር ተጠርኒፈ ዚ ካብኡ ምሽ ወፅብ ገለ ነገር ምስ ሰባት ይኳረ ተመሊሶ ሽዑ ሰምሃር ትመርሑ ደላ ሰምሃር ኮ ከምዚ እያ ክፃረፍ ውዕል መሰረቱ ኣነ የ ጌጋ ፅኒሕና ማለት እዩ እቶም ጌጋ ዝደልዩ ዘለዉ እሳቶም እዮም ጌገኛታት ክብሎም ንኽእል ጌጋ የለን ኣይኮነ ዘሎ ጌጋ ኣሎ ነቲ ጌጋታት ግን ኣትዮም ክዕሪቦ ተዘይክኢሎም ኣብ ደጎ ኮንካ ጠሚትካ ጌጋ ኣሎ ምባል ንዓይ እኹል ኣይኮነ ፀላኢ ኣለና ንኩልና ብስደት ደንበረና ስድራ ቤታትና ደፅነት ኣሎ ሃገርና ምድረ በዳ ዝቀየራ ስርዓት ኣለና ኣብ ዓድና ሲትረፍ ኣብ ሃገርና ሲትረፍ ኣብዚ ዘለ ናይ ዓዳማን ሸፋቲ ኮይኖም ሰባት ክቆትሉ ይውዕሉ ኣለዉ ካራሩን ሸጓጉጥን ሒዞም ይኸዱ ኣለዉ ሰቦ ኣብ ዓድና ዝግደፉ ኣብ ስደት ከማ
حجي أيناييو كتل جوسة زلك قدامي نات سرعات كتقالي ونحر كونك تسألي خا عابي مخان ونحر تفلق كونك الصاون عابي سرعة كم زلك أمينك نبسقة سرعي خا تقالي سالك نبسو زي سرعة كسرح زي كل أبقي قاتات كنكف كتعرف كم زيهم كبير هوال زم حجي سوا جيبنا نكالي سالنا نبلنا ويكا نكالي سنعنا جينا نكالي سلنا قد إن مرحو مرحتي نلانيو مرحي مالت حلاف النز السكن مرحي مالت هيوات ناتو تنفاس ناتو ناتو يكونتن نايتم زمرحم زلو أكلاتي نزف فليتو عم مريحين نزمتي زي اللي نازل ليز بلاني كحت أرام أنتي كل سلة ولا تسمو nice. يا أني لنا excellent يا عبنا تيو هنا لي أكن مرك مريحين تيو ن air trend حريت مليس فازلو مريحين ت برتو عن رتو زخون كم زي مالت هل عبنا تنرد هاي نخانة بعد مارتين لوثر كينغ أبا أمريكا مثل سينو بزنور تيم تسلم تا أمريكان بناتو برتعه وينهاتو مرارة حيو عاوه طائر سو مرحنات قليلة يكون زيو زيو قداسي والا هنجم مكلنا في بوم تسميع خنو قلتي هوا سمون أب فلسي سيحدش من قصاص مرحية زلقي والا نسيت بوم تاوم إلى نيديو مالت حدا خبتي زدوليو وي أبا مرارة حا كحوس هالون إلى سايز بالكمز نيروان دا ستايل مالتي سو مرحنات بالتعمي بالتعم كداسي سبونت بخنا ليلكن زلخن صبوا حساوي صبوا ريتو كلهم تخاطرتنا كلهم عم قصاص سناي بوليتيك زلوون نسب قمت كأثوبو بزفت أربع حجون كرموا نتلابنا نابنا مودة تعطونا عن سكر مودة كبير واقع زخوف زلو برجيد نحمرو من سيات حواتنا سخنون كلهم على تبع كلم حواتنا وتصاتفات ريون اللخن تبغى تبسكوسان توعوعون ونالخن نزيهم مسكنا وي مل أختي بلاس زيبلنا ونك بحنا لو تبلون ما درخنا بخن انتي ذكرسي أتي شو مالتي أبزي نايك أدام مالتي وتم بوليس إكسسيف فورسهم تتكي مم نعير دانني من تاي كم زهونا سيرونا إن قد فاني نزيا كتاي زي هن زرار بلنا إن كنا paper spray كمونيرو I know بزوحات like شمون تتشعتي هون paper spray I know استاقيرون مخاتسينو ستيلكن كمو خوينوم كلو خمانسي بزا عباتي زوارة دوم زي كونس بزا عباتي فيستاس سيقيرون كيدوم سي دي عادس اووو يوم دحاس بنيرون ستيل مستيق انزوم كلو أبراهام زل حتى تونيرم دم زوات مالتي. still نسخات حزن بيت أصلا نسهم كلا زيادة ولا حنتي تيلوا ولا حنتي كلا عندنا حزبنا متينا كلا واقع خفلو مالتي. زي ما نسيت زيهم ناشتيهم بعد ما مالسي أنا سلم انتين أشتري بلوم سافح جنت قبلنا خلوك زي إسوس نيشتي كلاس ناشتو خاتب لي بلوني أنا نزيهم حجي دك إسران شدشتن إسران شو عتم كونهم دلوا قل عتم مهرمينير بيرترا. تم حداش مهر جن مهرمينير. سلزي دك أيام. يفولتو إتنا توم مايندسات. كرهتاتيو نتوهاتيو. كل أخو ده رايب لونيوم. زي ما أزنهم ترحم زدليو. إذاك ألس كتك أملهم يخليو. كتك أملهم قبل كل أخو جن كمزمزم يبلو. كبز بزوم عيدليني أنا زغال سيزي مالاتيو جن وحسنتهم حلينا دحنتهم كم قدامنا ترينا جن حدا كن حق زوم لنا مجمرتا أنا كل جزين تعزبن مجمرتا إنفست نكبر أبزوم من سيات بس اللهم قسل اللهم هاي تفوسون هي لا يقبرون سلازي نقربهم أفتزلنا أيو كتماتات نقربهم أفت ما حبر أو شيء نهاد نهيو ضمن حق الزق سب نكبره كنا بروك خلو مهنياتو زيوم من سيات زيوم كسع أبز بتجي هم قوان نسدر أم كم تزق بقى بزي ما خالو مني جوهي يوم فلتينا نزق واحد زي تزكي مم كم سخدو أنا تندر سومون كم تزق بقى integrated خانوس لزي كألو ينا بخل تأجرم دل دلومون أي رقتون لازم أجمرتا زي دم بفتحي ناتو زخونة كوميونيتي تاتيقوم هكذا فايل كيري أبسي بيك تايم فايل كيري كوميونيتيز حقافي كوميونيتيز كأوم متكلاتو سلازيفة قدر المهنياتو كوميونيتي اندحراقوم كا تزرع ربيخا
ክትተኣኻኸቢ ኢኻ ክትተሃናነፂ ኢኻ ሽዑ ፖለቲካውን ክትዕልል ስለ ትኽእል ኣይገበሮን። እዚ ነገር እዚ ህግደፍ ኣይገበሮን ኣይተሓቕፉን እዞም መንእሰያት እኳ ዳ በቶም ኣቐዲሞም ዝተሰደዱ ጀነሬሽናት ናይ ደገፍቲ ህግደፍ ኣፅፍ ንዕኦም እንዳዓለቦኦም ኮይኑ ስደት ከምዘፃበብናሎም ተቆፂርና ንሕና እዞም ዳሕረወት ስዱዳት ክንገብሩ መፅኦም ክሂዶም ዓዶም ተባሂልና ኣብ ክንዲ ካብ ባሕሪ ወፂኢኻ ካብ ከምዚ ካብ ብስልጥሬዮም ወፂኦም ተዘቂቆም እዚኦም መንእሰያት እቶም ምስኦም ዝነበሩ እንዳጠፍኡ እንዳሞቱ ሕጂ ንስኻስ ከም ደቂ ሃገርካ መጠን ኣብዚ ንድሕሪ 20 ዓመት ጌርካ ናይ ድንጋፀ ስምዒት እዩ ክሕዘካ ዝግብኦ ነይሩ። ግን ሽዑ ዝረኣናዮ ከዓ ልብኻ ዘቕስል ነገራት እዩ ትገጢሞዎም ነዚኦም መንእሰያት ማለት እዩ ላይ ዝሓቁፍ ኮሚኒቲ ኣይፀንሖምን ንሕና ክጌርናዮ ዲና እንተልካ ንሕና እውን ኣይገበርናዮ ክሳብ ሕጂ። ስለዚ እዚ ደንበ ፍትሒ ነቲ ህግደፍ ክገብሮ ዘይከኣለ ክገብሮ ከዓ ዘይክእል ብመትከል ናይ ኮሚኒቲታት ሓቆፍቲ ኮሚኒቲታት ናይ ምቅፋት መስርሕ ኣብ ገለገለ ከተማታት ተገይሩሉ ኣብ ዝተፈላለየ ሃገራት መብዛሕትአን ከተማታት ግን ኣይገበርዎን። ስለዚ መጀመርታ ነዚ ንግበር ነዞም መንእሰያት ከምዚ ሃናፂ ዝኮነ ኣወንታዊ መደባት ንግበር ኣሎም ብፍላይ ኣብ ሽወደን ንድሕር ከምኡ ክገብር የልካዮ ካብ ጅባሃ ዝኮነ ይኹን ነገር ውን ኣይተወፅን ኢካ መንግስቲ ሽወደን እንዳተሓጎሰ እዩ ዝሕግዘካ። ስልጠና ዲካ ክትሰልጥኖም ደሊካ ኮምፒተር ዲካ ክትምህሮም ደሊካ ንደቂ ኣንስትዮ ዲካ ናይ ኢምፓወርመንት ስልጠና ናይ ሰርክልስ ናይ መፅናዕቲ ግሩፓት ጌርካ ክትገብር ደሊካ ኩሉ መንግስቲ ሽወደን ክሽፍኖ ዝኽእል እዩ። ስለዚ ካባና ተሪፉ ደሎ እቲ ተበግሶ ምውሳድ እዩ መጀመርታ ነዞም መንእሰያት እዚኦም ብርጌድ ንሓመዱ ከምዚ ገይሮም ቅድሚ ምባልና እንታይ ጌርና ኣሎም ግን ንሕና ኢልና ነፍስና ንሕተታ። ድሕሪኡ እዚኦም ሰባት እዚኦም ንነብሶም እንተኮይኖም ንሕና ከማን ኣይኮንና ናብዚ ቃልሲ ክንመርሖም ንሶም ክመርሑናዮም ሽዑ እቲ ቃልሲ ኣነ ኖኖ ኣነ ክመርሕ ኣብ ቃልሲ ብርጌድ ንሓመዱ እዩ ሰዓበኒ ኣይብልን እየ ኣብ እዋነይ ክሰርሕ ፀኒሐ እንድሕር ደኣ ግዚኡ ብርጌድ ንሓመዱ ዝመርሕሉ ነዚ ቃልሲ ግዜ መፅኡ ከዓ ደድሕሪኦም ክሰብ ችግር የብለይ ክንቅበሎ ክንክእል ኣለና ኩሉ ግዜ ከምዚ ሓንሳ ገሌና እታ መንበር ንፈትዋ ኢና ሻሎ ናይ ስልጣን ወይ ናይ ቃልሲ ትኩንቲኣ መንበር ንፈትዋ ኢና እዚኦም ብርጌድ ንሓመዱ ከዓ መፂኦም ሕጂ ዋ ከምዚ እንዲኦም መሶም ገለ ሃሎ እንድሕርናቶም ስቴጅ ኮይኑ እንድሕርናቶም ምዕራብ ኮይኑ ታሪክ ክትቅይር ኣይትኽእልኒ ኢኻ ንሶም እዮም ክመርሑካ እሺ ኢልካ ተመራሕ ኣነ ድልውቲ እየ ጥራሕ ለኣኹኑ ክብሎ ጥራሕ ደድሕሪኦም ክኸይድ ግን ካብኦም ኣይተርፍን እየ እዚኣ ኣቲትዩድ እዚኣ እንድሕር ሒዝና ሓደ ንሓቅፎም ኢና ዘለና ንድግፎም ኢና ዘለና ሞራል ጥራሕ ደይኮነ ምስኦም ንስለፍ ኣለና ስለዚ ምትእማን እውን ንፈጥር ኣለና ማለት እዩ። ስለዚ እዚኦም ቆልዑት ንፁሃት እዮም ትዕላሞኦም ንፁር እዩ ስድሮኦም ዝናፈቁ እዮም ዓዶም ዝናፈቁ እዮም ኣቦታቶም ኣዴታቶም ዝናፈቁ እዮም ጌና ንኣሽቱ ከይኮኑ ቆልዑት ከይኮኑ ኣብዚ ዕድመ እዚ ዝበፅሑ እዮም ትዝግባእ ንእስነት ከየዝተማቐሩ ስለዚ ምሕቋፍ እዮም ዝደልዩ ዘለዉ ክንሓስበሎም ጥራሕ እዩ ዘለና ኣብ ጎኖም ምኳን እታ ዝዓበየት ሓገዝ እያ ብኩሉ መንገዲ ኣብ ጎኖም ምኳን ማለት እዩ። ስለዚ ንብርጌድ ንሓመዱ እንታይ ክብሎም ይደሊ ኣጆኹም እንተስ ምሳና ክትከዱ እንተስ ዘድሕሪኹም ክንከይድ ምሳኹም ኣለኹ ኣነ ጥራሕ ክብሎም ዝደሊ ማለት እዩ። ንዩ ኤክሰለንት ናይስ ፌቡም ኦኬ ኦኬ ኣነ ንድሕሪት ክምለስ እየ ኣብቲ ናይ ዕለት 20 ዝነበረ ወርሒ 8 ክምለስ እየ ኣብቲ እዋን ቅድሚኡ ክንጅምሮ ከለና ይመፁን እዮም ኣይመፁን እዮም ዝብል እንተኣሽሙ ነይሩ ኣነ ግን እምነት ነርኒ ካብ ቀደም ኩሉ ግዜ ክዛረብ ከለኩ ኣብዚ መለሰይ እዚ ዓብ እምነት ኣለኒ ኢሉ ነሩ ምክንያቱ መራሕት እዮም ኣርኦምና ከዓ መዓስዩ ብዝሒ መንእሰይ ከም ዘሎ ርኤ መሲልኩ እቲ ጠጠው ኢሉሎ ፌስቲቫል ምስ ተባሃለ ግልብእ ተበልናስ መዓት ነይሩ እዚ መንእሰይ እዚ ከምሰሙ ዝገለፁ ለዋ እዩ ለዋሃት እዮም ንፁሃት እዮም ናፍቆት ኣለዎ ስቃይ ኣለዎ ሽግር ኣለዎ ብርጌድ ንሓመዱ ንዓይ መራሕየ እዩ ኣነ ጅግና ኢለ ይፈልኒ እዮ ክስቶ ጅግና ንድዩ ኢለ ስፍቱም ኣይፈልኒ ንዓኣቶም ግን ኢለዮም ጀጋኒዮ ኤክሰለንት ጀጋኒዮ ክዕፀፉ ኣይደልዮምኒ ተኾነ ቀቅድሚኦም ክጎይ እተዘይኮይኑ ካ ደድሕሪኦም ኮይኑ ኣለኹ ምሳኹም ክብሎም እዩ ክሳብታ መጨረሽታ ሓርነት ናይ ኤርትራ ትጓናፀፍ ምስኦም እየ ዘሎ ከዓኒ እዞም መንእሰያት እዚኣቶም ኣብቲ ሽዑ ምስ ረኣኽዎ ይነብዕ ነይረ ንምንታይ ትነብዒ ድብል ሕቶ ክመፅእ ክእል እዩ
ኣዴታቶም እዮም ተረኣየናኒ ይሕዋቶም እዮም ተረኣየውኒ ኣቦታቶም እዮም ተረኣየውኒ ምክንያቱ ምስቲ ዝነበረ እሳቶም ይፈልጡ ኮ ነይሮም ክእሰሩ ምዃኖም ፈልጡ ነይሮም ናይ ወረቀቶም ክባላሽ ምዃኖም ይፈልጡ ነይሮም ሞት ከም ዘሎ ይፈልጡ ነይሮም ኣብ ርእሲኦም ዝነበረት ግን ኣደይ ኮ ደገ ተደርብያላ እዩ ይሕዋተይ ኮ ኩናት እዮም ዝኸደሉ ኣብ ጀርመን መፅ እንታይ ገይራ ኣነ ንዓደይ ክምለስ ኣለኒ እዚ እስናቶም ዝነበረ ህርፋን እሱ እዩ ነዚ ከዓኒ ብስምዒት ናይዞም መንእሰያት ክፃወት ዝደሊ ኣነ ከም ፌቨን ኣይፈቅደሉን እየ ቀዳማይ ኣነ እየ ዝቃወሞ ቀዳማይ ኣነ እየ ዝቃለሶ ጥርናፊኦም ክሕይል እየ ዝደልዮ ምክንያቱ እታ ናይ ፅዋሕ ኤርትራ ንደልያ ድና ሓርኒተ ራዊት ኤርትራ ኮኒ ንሶም እዮም ክመርሕዎ ኣነ ኣሪገ እየ ዝመርሖምኒ ክመርሑኒ ምዃኖም ክኣምን ክኽእል ኣለኒ ደንበ ተቃውሞ ቅሬታ ክህልዎ ንኽእል ኣነ ወለኒ ንምንታይ ንድሕር ኢልካ ገለ ዕቀቤታት ሒዞም ስቕ ዝበሉ ኣለዉ ገለ ከዓ እጅኹም ዝበሉ ኣለዉ ኣብቲ ዓወት ግን 99 ካብ 100 ተዓዊትና ኢሎም ተሓጒሶም እዮም ኣብቲ ሞራል ምሃብ ግን ሓደ ይገበሩ እኳ ደኣ እቲ ህዝቢ እቲ ኣብ ኩሉ ዘይፀንሐ ነዚ መንእሰይ እዚ ክንገብረሉ ኢና ተሲኡ የዋፅ ኣሎ በዛ ኣጋጣሚ ነዞም ደቂ እዮም ንዓ ብርጌድ ንሓመዱ ብምሉኦም ስ ደቂ እዮም መራሕቲ ምዃኖም ኣሚኖም መራሒ ማለት ግን ሓላፍነት ዝስከብ ምዃኑ ክፈልጡ ኣለዎ ስለዚ መራሕቲኦም ሂወቶም ናቶም ዘይኮነት ናይ ህዝቢ እዩ ንህዝቢ እዮም ካ ዝቃለስ ዘለዉ እቲ ዝኸድዎ ጉዕዞ መራሒኦም መን ምዃኑ መሪፆም ተመራሪፆም ጥርናፊኦም ይሕይሎም ክኸዱ ዘለኒ ኣነ ምስኦም ኣለኹ እታ ዝኽእላ ክፍፅም እየ እዚ ዝዋፃእ ዘሎ ገንዘብ ናይ ህዝቢ ነቶም ተበዲሎም ዘለዉ ነቶም ተሃሪሞም ዘለዉ ነቶም ኣብ ሕጊ ዝቐርቡ ዘለዉ ንዕኦም ጥራይ ዘይኮነ ኪንኡ ዝሓለፈ ክኸውን ዝህዝቢ እውን በዚ ኣጋጣሚ መፀዋዕተኛት ህዝቢ እዩ ኪንኡ ዝሓለፈ ክኸውን ኣብ ዘለዎ ሃገራት ጥርናፊኦም ይሕይሎም ብዓለም ለኸ ተራኺቦም ጠመጥኦም ክሳብ ኤርትራ ስለዝኾነ መጀመርያ ግን ኣብቲ ዘለዎ ሃገራት ክንገብረሎም ክንክእል ኣለና እቲ ንኽእሎ ንኽእል ኢና ካብ ዘይቀላዓሎም ንኽእል ኢና ዘይንኽእል ኣይኮናን ስለ ንኽእል እሳቶም ኣርኦምና ኣለዉ ንምንታይ ንኽእል ብላ ኣለኩም ሲልኩም ስለዝኽእሉ ኣርኦምና ኮ እዮም ንኽእል ምኳንና ስለዝመሃሩና ኣብ ጎኖም ኣለኹ እየ ዝብል መራሕዮም ክመርፅ ኣለዎም ክጥርነፉ ኣለዎም ንድሕሪት ክብል የብሎምን ንዓኣቶም ከም መሳርሒ ክጥቀመሎም ዝደሊ ግን ቀዳማይ ተኣላሲቱ ኣነ እየ ኤክሰለንት ናይ ብሓቂ ዝኸፍልዎ ዘለዎ ዋጋ ቀሊል ኣይኮነን ኣብ ጎደና እንዳሓደሩ ካብ ሓንቲ ሃገር ናብ ሓንቲ ሃገር ብኣውቶቡስ ብትሬን እናተናጠሩ ሞ ከዓ ሳልስቲ ክልተ መዓልቲ ቆር እናተሃርሞ ኣብ ጎደና ዝኸፍሎ ዘለዎ ዋጋ ክረኣየካ ብጣዕሚ ቀሊል ኣይኮነን ክሳብ ሕጂ ክንፈልጦ ዘለና ኣነ ብዝፈልጦ ብጀርመን ዘሎ ክሳብ እዛ ሰዓት እዚኣ ካብ ገንዘቦም እዮም ዝኸዱ ዘሎ ክሳብ እዛ ሰዓት እዚኣ ገንዘቦም ጉልበቶም ሂወቶም ኩሉ እናኸፍል እዮም ዝኸዱ ዘሎ እቲ ድዋፃ ዘሎ ናይ ህዝቢ ብድሕሪ ሕጂ ክበፅሖም ይኸውን በዓልቲ ተስፋ ኣብ ሓቂ ቀሊል ዋጋ ኣይኮነን ዝኸፍሉ ዘለዎ በዚ ከዓ ብስም ኩሉ ደላይ ፍትሒ ብስም ኩሎም ተከታተልትና ዘለና ክብርን ኣድናቆትን ምስጋናን ክንገልፀሎም ንፈቱ ተንዓ ክንሞት ኣይ ዳሕ ገልፀክን ኣብዚ ዘድንቃ መራሒት ጓል ኣንስተይቲ ኣንጀላ ሜርከል ኣብ ሙሉእ ዓለም ፍሉይ ታሪክ ዝሰርሐት ጓል ኣንስተይቲ ማለት እዩ ኣብታ ንደልያ ኤርትራ ከዓ ከምኡ ክትኮና ኣለና ክትዕንበባ ክንድሽሕ ክትኮና ንዓክን እውን ኣዝየ የመስግነክን ከምኡውን ንትምንየልክን እጅኹን በርታዓ ኩሉ መዓልቲ ጎንክንና ንስኽን ናይተን ደቂ ኣንስትዮ ጥራይ ዘይኮና ናይ ኩሉ ናትና እውን ኣብነት ኢኸን ነዚ መደብዚ መብረት ከተባነ ዓዲመክን እውን ፍቃደኛታት ኮንክን ካብ ኩሉ ግዜክን ሰውኢክን እውን ኣምሳይክን ብስም ኩሎም ተከታተልቲ መስትያት ቤትና ብልቢ የመስግነክን ብጣዕሚ ይቀኒለይ ተስፊት ሓወይ ንኣ ንሕና ክነመስግነካ ብፍላይ ኣነ ንክልትኹም ዳርጋ ድኹም እዩ ዋላ ድሓ እንተዘይወለድኩ ኣብ ሻኹም ክኸውን ክእል ዓባይ ሓፍትኩም ክኸውን ንክእል ግን መሳኻትኩም ከምዚ ኢለ ክቐርብ ከለኹ ከመኻትኩም መንእሰያት ክርኢ ከለኹ ከዓኒ ዋው ህዝብና ተስፋ ኣለዎ እየ ዝብል ንስኻትኩም መራሕቲ ኢኹም እዞም ብርጌድ ንሓመዱ ንብሎም ዘለና ከዓ ከመኻትኩም እዩ መራሕቲ ኢኹም ካባኹም ሓሊፉ ድመርሓ ኤርትራ የለን ነቲ ዘሎ ፀገማት ብሓባር ኮይና ክንወፀ ኢና እዚ ሕጂ ኣጋጢሙ ዘሎ ኣብ ኤሮጳ ኣፀቢቕና እንተሰሪሕናሉ ክንዕወት ኢና እየ ዝብል ኣነ ሞ ክብሪ ይሃብካ ንዓኻ ሰሙ ማዕረይ ከዓ ድሕሪ ክንደ ይርእ ኣለኹ ኣዝ ደስ ኢልኒ ክብሪ ይሃብኩም ንክልትይኹም ያ ተስፈ ይቀኒልና ብጣዕሚኢና ነመስግነካ ክቢርካ ስለዝዓደምካልና ከምቲ ኣንቲ ወይእውን ዝበልክዎ ደግማየ ንሕና ወኪል ናይተን ብዙሓት ንነዊሕ ዓመታት ገሊአን ሰኣነ ከይተወለድኩ ጀሚረን ኣብዚ ቃልሲ
ኩሉ ነገርን ንኤርትራ ዝህባ ዘለዋ ኣዴታት ወኪልና ኢና ብዝምሳኻ ዘለና ንኣሽቱ ድማ ቀዳም ምሳና ዘውዓላ ነይረን ዘምስያ ኣሽቱ መንእሰያት ንፁሃት በቃ ድሌተን እንታይ እዩ ቃልሲ ጥራሕ በቃ ንቃልስ ኣለና ህግደት ክሰዓር ኣለዎ ጥራሕ እዩ ካልእ ዋላ ሓንቲ ንግስታ የብለንን ደስ ዝብላካ ዕምባባታት ንሰንካ ንዓን ከዓ ወኪልና ኢና ብዘለና ስለዚ ናትና ተልእኮ ምሕቋፍ እዩ ደጋጊመ ንኩላትና ሓደራ ክህብ ዝደሊ ማለት እዩ ከይነባኽኖ ነዚ ናቶም ኤነርጂ ብጌጋ ከይንጥቀመሉ ነዚ ናቶም ኤነርጂ ከይነንእሶ ዝተካለ መጠን ፅቡቅ ጌርና ብፍቅሪ ክንሕዞም ይምሕፀን ማለት እዩ ተስፊሓወይ ብልቢ የመስግነካ ንዓኻ ናይ መስትያት ቤትና ድማ ስለዝዓደምኩምና ኣብ ካልእ ግዜ ከም ዝተመሳሳሊ ግዜ ክህልወና ይትስፎ ንኪብዚጋጣሚ ክንራኸብ ኢና ክንደልየክና ኩሉ መዓልቲ እዚ መስግነክን ክቡራት ተኸተልቲ መስትያት ቤትና ንስኹም ክሳብ መወዳእታ ስለክተታትኩም ዝገበርኩምናን ሓቢርኩምና ስለ ዝፅናዕኹምን ኣዝና እነመስግን ናይ ሎም መደብና ብዝክንውዲና ኣብ ቀፃሊ ብካልእ መደብ ክሳብ ንረኸብ ሰላም ወሰናይ ንምንልኩም ስሰናይ መስትያት ቤትና መስትያት ቤትና ንሓቀኛ ምስሊ ኤርትራ ንምንፅብራቅ ዝተፈላለየ ፅሑፋት ተንቀሳቃሲ ምስልታትን ቃለ ምሕትታትን ሒዛ ብዘካርያስ ክብርኣብ እናተዳለወት እትቐርብ መደብ እያ ፎቲ ልሳነይ መን እዩ ዝዓፅወኒ ኣይሰገድን ኣነ ኣብ ጣዖት ምላኺ ክጣውኺ ግና መሰለይ ፍትሒ